ነው የሚሉት አይደለ ፌስቡከሮች። ሰላማችሁ ብዝትዝት ይባል ምናምን። እስኪ አንዳንዱ እኮ ደስ ይላል። ኤኒዌይ ዛሬ በጣም ደስ ብሎኛል። ዘ ቮይስ ኦፍ ሪዝንስ ዘ ቮይስ ኦፍ ሪዝንስ ዛሬ የተናገረውን ሰምቼ በጣም ደስ ብሎኛል። ቲዲኤፍ በጣም አድቫንስ እያደረገ ነው እና ወደ ባህር ዳር እና ወደ ጎንደር የሚወስደውን መንገድ የሆነ አይ ቲንክ ሃይዌይ 82 83 ሳምቲንግ እንደዛ ብለው የሚጠሩት እዛ አካባቢ ወይ ይዘዋል ጠቅለው ወይ ደግሞ በቆረጣ መንገዱን ቆርጠው ይዘዋል ምናምን የሚል ነገር አለ። ያ 100% confirmed እስኪሆኑ ድረስ እንትን ነው የሚሉት። ይሄ አይነት ኢንፎርሜሽን አለ ግን ሪላይብል ኢንፎርሜሽን ነው ግን ኮንፈርምድ ገና እንትን አላሉ። ኮንፈርምድ ነው ብሎ 100% አልተናገረም። ግን ኦብቪስሊ ከልምድ እንደምናየው ብዙ ጊዜ እንደዛ ሲሉ ቲዲኤፍ በደንብ አድቫንስ አድርጎ ነው የሚሰማው። አክቹሊ ቲዲኤፍ ከዛ በላይ አድቫንስ አድርጎ ሲወራ ወደኋላ አጠር አድርገው ነው እንጂ እንዳውም ከዛ በላይ ነው። አዎ ቬሪ ክሬዲብል። እና እንዳውም ቲዲኤፎች በሚገርማችሁ መንገድ ለምሳሌ እንዴት ልበላችሁ በምናውቀው ማለት ነው ከብሔራዊ እንበልና ፒያሳ ደርሰው ከብሔራዊ ቲያትር ፒያሳ ደርሰው ሲወራ ግን ቸርችል ጎዳና ጋ ናቸው ምናምን ተብሎ ነው ፖስታ ቤት ጋ ናቸው አይነት ነው የሚያስወሩት ማለት ኢንፎርሜሽን ሲያወጡ። እና እኔ እርግጠኛ ነኝ በግሌ እርግጠኛ ነኝ ከልምድ ማለት ነው ካላቸው የትግል ልምድ እርግጠኛ ነው ብዬ ነው ማምነው። እና አድቫንስ አድርገዋል። በሚገርማችሁ ነገር አንድ ሰሞኑን ዝም ብሎ ሀሜት ነበረ ቲዲኤፍ ላይ። ይሄ ሀሜት እኔ አልተቀበልኩትም ሲጀመርም። ጎንደር ላይ ልክ ትግራይ ውስጥ እንደተደረገ ያኔ የኤርትራ ህግደፍ እና የኢትዮጵያ ሚሊተሪ እንዲሁም የፋኖ ሲዘርፍ እንደነበረው ማለት ነው ትግራይ ውስጥ ሲዘረፍ እንደነበረው ቅራቅንቦና ብዙ ነገር ሲዘርፉ እንደነበረው እሺ ቴንክ ዩ ሶ ማች ተጋሩ ነው ትግራ ዋይ ነው የሚባሉት። ይሄ ትግሬ የሚለው ቃል ለእንትን ነው ለማሳነስ ድሮ የተሰጠ ልክ ለኦሮሞቹ ጋላ ተብሎ ስም እንደነበራቸው ለተጋሩ ደግሞ ትግሬ የሚል ነበረ የሰጧቸው። ግን ትግሬ አይደለም የቮካብለሪ ኮሬክሽን ለመስጠት ያህል ነው። እና ተጋሩ ለማጆሪቲ ለትግራዋይ ማህበረሰብ ተጋሩ ትግራዋይቲ ለሴት የሴት ሴት ለሆነች ጾታ ወንድ ለሆነ ደግሞ ትግራዋይ ከዛ በጠቅላላ ግን ትግራዋይ ነው የሚባሉት በአጠቃላይ። እና ኤኒዌይ እና ተጋሩ ኤግዛክትሊ ተጋሩ ወይም ቲዲኤፍ ዛሬ ላይ ልክ የአብይ እንዳልኳችሁ የአብይ ሚሊተሪ የህግደፍ እንዲሁም ደግሞ የአማራ ልዩ ኃይል እና ፋኖ ምናምን ሲዘርፉ እንደነበረው እየዘረፉ መዝረፍ ጀምረዋል የሚል ጭምጭምታ ወጥቷል። ይሄ ውሸት ነው ሲጀመር። ቲዲኤፍ እኮ ትግራዋይ በአጠቃላይ እንደሌላው ዝም ብሎ አስመሳዮች አይደሉም። ያልሆኑትን አዲስ ጸባይ አያመጡ እና የሚያዘርፋቸው ምንም ነገር የለም ውሸት ነው። እና የሚዘርፈው ያለው ዛሬ ዘ ቮይስ ኦፍ ሪዝንስ እንደተናገረው አሁን ጦርነቱ እንዳውም በሚገርም መንገድ አማራ ክልል የአማራው ሚሊሻና ልዩ ኃይልና ፋኖ እየተዋጋ ያለው አጌንስት ማለት ነው አጌንስት ህግደፍን እየተዋጋ ነው ያለው።
የማዕከላዊ መንግስት ሚሊታሪዎችንም እየተዋጉ ነው ያሉት እና ቲዲኤፍን እየተዋጉ ነው ያሉት which means ምንድነው ኳሷ ዞራለች ማለት ነው። በፊት 5-1 ነበር ተጋሩ ላይ፣ አሁን ደግሞ በማገባው ሰርጎ ገብቶ ጦርነት ውስጥ ጦርነቱን ክሌም ያደረገው አካል ዛሬ ከቲዲኤፍ ጋር ይዋጋል፣ ከመከላከያ ጋር ይዋጋል፣ ከህግደፍ ጋር ይዋጋል። እና ህግደፎች ትግራይ ላይ ያደረጉትን በጠቅላላ አማራ ክልል ላይ ማድረግ ጀምረዋል። እና ይሄ ደግሞ ኮንፈርምድ ነው በሚገርማችሁ መንገድ ማለት ነው። እና አማራ ክልል ውስጥ ራሱ ሌሎች እንትናቸውን የሚፈልጉ ማለት ነው ማንነታቸው እንዲመለስላቸው የሚፈልጉ ሁሉ አገንስት የአማራ ልዩ ኃይል ነው የተታገሉ ያሉት። ስለዚህ የሚያሳያችሁ ምንድነው it got flipped በቃ ይሄ ጦርነት ፍሊፕ ነው ያደረገው እና it's ugly የሆነ ነው ማለት ነው። ያሳዝናል። ለዚህ ነው አንደኛ ነገር ይሄ የጦር ጀነራል መሆን የለብህም ይሄንን ለማወቅ just because ይሄ በተለምዶ የጠላት ወዳጄ ነው ብለህ በፕሪንሲፕል በምንም አይነት ሜጀር ማታምንበት ውሃ ማያነሳ ነገር ውስጥ ዘው ብለህ አትገባም። በተለይ ጥፋት ብዙ ነገር ጥፋት የሚያመጣ ከንብረት እስከ ሰው ህይወት ጥፋት የሚያመጣ ነገር ላይ አትሳተፍም። እና ትልቅ ስህተት የነበረው የአስተዳደር ላይ የነበሩት ሰዎች ጠባብ አስተሳሰብ ነው። ብቃት የሌላቸው ሰዎች ከማዕከላዊ መንግስት እስከ ክልል ድረስ ያሉት ስልጣን ላይ ያሉት በጠቅላላ ቦታው የማይመጥናቸው ሰዎች መሆናቸውን ነው የምታዩት። ዛሬ ላይ የተደረሰው ሁኔታ የሚያሳያችሁ ህግደፍ ሲጀመር ጀምሮ ከኢትዮጵያ ጎን ከማንም ጎን ለሰላም ቆሞ ሊታገል የሚችል የውትድርና ክህሎት ወይም ስልጠና ወይም ዲስፕሊን ያለው አካል አይደለም። ስለዚህ ከእንዲህ አይነት ይሄ ከሰውነት ባህሪና አስተሳሰብ ከወጣ ሚሊታሪ ጋር አብረህ ወንድምህን ወይም ቤት ሌላም አካል ቢሆን ሄደህ አትዋጋም። ኢንፋክት ይሄ አካል ከተሰለፈበት ጎን ራሱ መሰለፍ ራሱ ትልቅ እንትን ነው፣ ላንተ እንደ ላያቢሊቲ ነው መሆን ያለበት። አብረህ መቆም የለብህም ከእንዲህ አይነት ማህበረሰብ ጋር፣ ማለት የሚሊተሪውን ማህበረሰብ ነው የምላችሁ። እና አጥፊዎች ናቸው። መጀመሪያም ትግራይ ጋር ጦርነቱ ጋር ሳንደርስም የመጀመሪያው ይሄ በኢትዮጵያና በኤርትራ መሀል ያለው እንትን ሲከፈት ድንበር ተከፍቶ ህዝቦች ሲገናኙ ያ ሁሉ ሆን ብሎ ስራይ ተብሎ የተጠነሰሰ እንደሆነ በጣም ያስታውቃል በብዙ ነገሩ። ምክንያቱም አንደኛ ሁለቱ ሰዎች የሚያደርጓቸው ግንኙነቶች ኦፊሻል አልነበሩም፣ ሁሉ ነገር በድብቅ ነው። እና ለእኔ በግሌ ምንድነው የሆነው ሁለቱም አንድ ጠላታችን የሚሉት አንድ አካል ነበረ። ያ አካል ደግሞ በሚገርም መልኩ ከሀያ ምናምን የህወሓት አባላት ጠቅላላ 5-7 ሚሊዮን የትግራይ ህዝብ ሆኖ ነው የተገኘው። ኢቨን ዶ ብዙዎቻችን ብንረዳም ይሄንን በጠዋቱ እንደዛ ሆኖ ነው ያገኘነው አሁን ሌትሊ ማለት ነው። ግን ያ ይታወቅ ነበር። ብዙም ሰው የማይናገርበት ምክንያት እንትን ስላልሆነ ነው። በዛ ሰዓት ሙሉ ለሙሉ እርግጠኛ ባልሆንክበት ነገር ላይ እርግጠኛ ሆኖ መናገሩ ራሱ ግምትን መናገር አደጋ ስለሚያስከትል ስለነበረ ነው። ማለት ህዝባዊ የፖለቲካ አደጋ የብዙ ነገር እና ኤኒዌይ እነኚህ ሰዎች የነበራቸው ግንኙነት ታክሲክ የሆነ የአጥፊ የሆነን አካል ለማጥፋት እጅ ለእጅ ተያይዘው አጥፍተን ከዛ የሚለው ላይ
ከዛ በኋላ የሚለው ላይ ራሱ እርግጠኞች የነበሩ አይመስለኝም። ምክንያቱም አንዳንዴ አዲስ የሆነ ሪሌሽንሽፕ ውስጥ ስትገባ በእንዲህ አይነት ነገር አርቀህ ሎንግ ተርም ማታስብም። አንዳንዴ ጠላት ብለህ ካሰብክ፣ አንድን አካል ጠላት ካደረግ፣ ጠላትን ለማጥፋት ሎንግ ተርም ፕላን ሁሉ አይኖርህም። በቃ እንዲያድርገን አጥፍተን ጠላቶቻችንን እናስወግድ የሚለው ነው እንጂ ከዛ በኋላ የሚለው ምዕራፍ ቻፕተሩ እንዴት ተጀምሮ እንዴት they lived happily ever after የሚለው ጋር መድረስ እንዳለባቸው አያስቡም በዛ ሰዓት። በቃ አሁን ጥላቻው ማጥፋት ላይ ስለነበረ ማለት ነው። ግን at the same time ስህተታቸው ምን እንደነ የነበረው አንደኛ ሚስ ካልኩሌት ማድረጋቸው የትግራይን ሰራዊትና እነኚህ ሽማግሌ አዛውንት የተባሉት የትግል ሰዎች ሲዝንድ ሰዎች እነሱን ለማሳነስ ተብሎ የአዛውንቶች ክበብ እየተባሉ ሲሾፉባቸው የነበሩ ሰዎች ምን ያህል ጥልቅ እውቀት የነበራቸው ማስተር ያደረጉ ጦርነትን ማስተር ያደረጉ ለሀገር ሀብት የነበሩ እነኚህ ሰዎችን ጭራሽ ጦርነት በድሜ የሚወሰን በማስመሰል ወጣት የሚያሸንፍ አዛውንት የሚሸነፍ አድርገው አስበው ሚስ ካልኩሌት አድርገው የገቡበት ነው። በሚገርማችሁ መንገድ ግን እነኚህ ሰዎች ማስተር ማይንድ የነበሩ ሰዎች ህዝቡ በሚገርም ሁኔታ ያለው ዲስፕሊን በደንብ ስልጠና የተሰጠው የሚመስል ማህበረሰብ። ከእንዲህ አይነት ማህበረሰብ ጋር ጦርነት ለመክፈት ስታስብ ምናልባት ህዝቡን አለማወቅህን ነው የሚገልጸው። እና ዛሬ ላይ የዛ ሁሉ ሚስ ካልኩሌሽን ፕራይስ እያስከፈላቸው እንደሆነ ያው በገሃድ እያየ ነው ነው። የሚገርመው ግን ምንድን ነው ሁለት መንግስታት ሚስ ካልኩሌት ሊያደርጉ ይችላሉ። በመሀል ግን በማይመለከታቸው ገብተው የዚህ ጦርነት ሰለባ የሆኑት ናቸው የሚያሳዝኑኝ በማያገባቸው ነው። ሁለት እንትን ኃይል ያላቸው የዱር አራዊቶች ባሉ ምናምን ይሄ ቀንድ ያላቸው ምናምን ሲዋጉ ሁለቱ ናቸው የሚዋጉት እንጂ ሌላ አካል መጥቶ አብሮ ሲዋጋ አታው። እና የሰው ልጅ ከነኛ አይነት እንስሶች አስተሳሰብ እንኳን አንሰን በማይመለከተን ሄደን ስንዋጋ በመሀል ሲዋጋ የነበረው ደክሞት ሲወጣ እንዳጋጣሚ ሆኖ አሸናፊው አካል ሌላውን አብሮ ማጥቀቅ የጀመረበት ሁኔታ ነው የታየው። እና you can't complain። ከዛ በኋላ የኔታ ቲዩብ ላይ ይሄ ማን ተሾመ የሚባለው ሰውዬ ምን አደረገ? ስዩም ተሾመ በጣም ሴታች የነበረው የትግራይ ሰራዊት ገብቶ ሲዘርፍ ምን ሲል ልክ የህልውና ነገር እና you don't okay mommy እና የሚያሳዝናችሁ ምንድነው የተናገረው እንዲህ አይነት ነገር አደጋ እየደረሰበት እያለ ህዝቡም ይሁን ወጣቱ በጠቅላላ እርምጃ መውሰድ እንዳለበት ምናምን ነው ሲናገር የነበረው። ምክንያቱም የቲዲኤፍ ሰራዊት ገብቶ ንብረት ምን እየዘረፈ ነው ያለው ብሎ ሲል በጣም ነው የገረመኝም አሳቀኝ። ለምን ትግራይ ላይ ሲሰሩ የነበሩትን ምንም ሳይመስላቸው ከዛ ጭራሽ ደግሞ የትግራይ ቲዲኤፍ ሰራዊት ሆ ብሎ ማለት ነው እነሱን ለማስለቀቅ ከትግራይ ክልል ለማስወጣት ይሄ ሁሉ በደል ስለደረሰባቸው ብለው ከትግራይ ለማስወጣት በሚሰሩት በነበረው ትግል ክሪቲሳይዝ እየተደረጉ ለምን ከመንግስት ጋር አይቆምም የትግራይ ህዝብ እየተባለ ማለት ነው። ዛሬ ታዲያ ተነስቶ ለምን የአማራ ህዝብ ከማዕከላዊ መንግስት ጋር አብሮ አይቆምም ብሎ ለምን አይጮህም? ለምን ዝም ማለት የለበትም እንዲህ እየተደረገ እንዲህ እየተዘረፈ ብሎ ይላል? ይሄ እኮ ትክክለኛ ትግራይ ላይ የሆነው ነገር እነሱ ላይ በኤርትራ ሚሊተሪ
እየደር እንዲሁም እንዳሉት ከሆነ በኢትዮጵያ መንግስት የፌደራል ሚሊተሪ ነው በደል እየደረሰ ያለው ብለው ካሉ ለክ ከትግራይ ኤክስፔክት እንዳደረጉት እነሱም እንደዛ ነው ማድረግ ያለባቸው እንጂ የትግራይ ወጣት ያደረገውን አይደለም። ያኔ ሲያንቋሽሹት የነበረውን እንዴት ዛሬ እነሱ ለራሳቸው ሲሆን ሊያደርጉ ተመኙ? እና የሚያሳዝናችሁ በራሳቸው ሲደርስ ቅዱስ ሌላው ሲሆን እርኩስ የሚሆንበት ፊት ለፊት በአደባባይ የሚታይ ነገር እና እኔ መቼም እግዚአብሔር በብዙ መንገድ ነው ስራውን የሚያሳየው። እግዚአብሔር ከኢትዮጵያ ጋር ነው። ሰራዊት ብትፈልግ በአይን የማይታይ ሰራዊት ሁሉ ከኢትዮጵያ ጎን ነው የተባለላት ሀገር ዛሬ እንዲሆና ሲታይ እውነት እግዚአብሔር ቤት በኩል ነው የቆመው የሚለው ያው ግልጽ ነው ለሁላችንም ማለት ነው። እና እኔ እየሆነ ባለው በማየው አትሊስት ብዙ ነገር ከንፋርም እያደረገልን ከኤርትራ ጋር በምንም አይነት መንገድ አብረህ ማበር ከመጀመሪያው ነው መወገዝ የነበረበት። አብረህ መሰለፍ የለብም ሁለቱ። በተለይ ዛሬ የኤርትራ ወታደር የአማራን ክልል ስለጎዳ አይደለም፣ ሲጀመር ጀምሮ የኢሳያስ መንግስት አጥፊ መንግስት ማዕቀብ ከተጣለባቸው ሀገራት መሀል የሚመደብ መንግስት ሆኖ ሳለ ከሱ ጋር ያንተ መንግስት እሽኮሎሌ ማለት ሲጀምር የዛን ጊዜ አይንህ እንዴ ማለት የነበረበት ያኔ ነው፣ አሁን አይደለም። አሁንም ለነገሩ የሚገባው ህብረተሰብ አይደለም። ለምን የጠላቴን ለማጥፋት እስካገዘኝ ድረስ ወዳጄ ነው የሚል ነገር ስላለ፣ ግን አጌንቲ ዩ ህግደፍ እንዳለ ትግራይ ላይ የሰራውን በጠቅላላ እዚህኛው ክልል ደግሞ እንደሚሰራ አረጋግጥላችኋል። ምክንያቱም እነኚህ ሰዎች ጥቅም ፈላጊዎች ናቸው እንጂ ጥቅም ብቻም ሳይሆን እንደገና ደግሞ ጠላቴ የሚሉትን ደግሞ የማጥቃት የማዳከም ስራ መስራት ስለሚፈልጉ አይተኙም። ብዙ በደል ነው የሚያደርሱት። ለዚህ ነው ማን ነው ስሙ ፖስቸዋለሁ እንደውም ሲያብራ ማን ነው የሆነ የተናገረው አይ ሲያብራ ይሆናል ይመስለኛል። እና ይሄ ጦርነት ከተነሳ መጨረሻው የት እንደሚሆን አይታወቅም ያለው ትግራይ ላይ ሲጫር ሁሉም እጁን አንስቶ እልል ያለ ሁሉ ዛሬ ቀስ እያለ ማለት ነው ያ እሳት ትግራይ ላይ እንዲጠፋ ያልተረባረበ ዛሬ እሳቱን የሚያጠፋው ለማጥፋት የሚሞክረው ቤቱ ጓዳ ውስጥ እንደሆነ በአደባባይ እየታየ ነው። ለዚህ ነው አሜሪካንም ተነስታ ኢትዮጵያ ላይ ማዕቀብ ብትጥል ተው፣ በስምምነት ይህን ነገር ጨርሱ ብትል ጥቅሙ ለሁላችንም ነው፣ ጥቅሙ ለሁላችንም ነው። ሰው እኮ ገላጋ የሚመጣው እኮ ለምንድን ነው እንዴ? እንኳን ጦርነት አይደለም ሁለት ሰዎች እኮ ሲጣሉ በንግግር እንኳን አልስማማ ሲሉ እኮ ገላጋይ ያስፈልጋል አይደለም? የአሜሪካ መንግስት ለእኛ ጥቅም ብላ ማለት ነው የትግራይ ጦርነት ቢቆም ኢትዮጵያ ላይ የተጣለው ማዕቀብ ሁሉ ይቀርላታል። ግን የሚፈልግ ማህበረሰብ የለም፣ ጦርነቱ እንዲቆም የሚፈልግ የለም። በሚገርማችሁ ሁኔታ ግን ጦርነቱ ትግራይ ላይ ከሚያመጣው በደል በላይ ኢትዮጵያ ላይ የሚጣለው ማዕቀብ በጣም ከባድ ነው። ከዚህ በፊት ተናግሬያለሁ። የትግራይ ዳሜጅ በትግራይ ህዝብ ጥንካሬና በትግራይ ዳያስፖራ ማህበረሰብ በአጭር ጊዜ ሊስተካከል የሚችል ነው። ኢንክሉዲንግ የዩናይትድ ኔሽን እና የሌሎች ሰፖርት የወርልድ ሄልት አሚን የWFP ምናምን እነኝ ተጨማምረው ይሄ ነገር በአንድ ጊዜ ፊክስ ሊደረግ ይችላል በአጭር ጊዜ። ምክንያቱም እንዳልኳችሁ ትንሽ ሰርፈስ ኤሪያ ላይ ያሉ ሰዎች ስለሆኑ ትንሽ ክልል ስለሆነች። ኢትዮጵያ ግን 95% ማህበረሰብ እዛ ቤት ውስጥ ትልቅ የሆነ ችግር በኢኮኖሚም በሉት በጦርነትም በሉት በብዙ ነገር ከገባ ያንን ነገር ለማረጋጋት ኢት ቴክስ አ ሎት
በጣም ብዙ ኢነርጂ ይፈጃል፣ ብዙ ጉልበት ይፈጃል፣ ብዙ ንዋይ ያስፈልጋል፣ በጣም ብዙ መደከም አለበት፣ ሲስተም ያስፈልጋል። አሁን ትግራይ ላይ እኮ ሲስተም ምንም አዲስ ሲስተም የምትዘረጋው ነገር የለም። ህዝቡ የገባው ነው፣ እንደ መታደል ሆኖ የገባው ህብረተሰብ ነው። በአንድ ፉጨት ሁሉም አንድ መስመር ላይ ታሰልፈዋለህ። የትግራይ ህዝብ እራሱ እያንዳንዱ ሰው እንትን ሴኩሪቲውን ፕሮቫይድ ማድረግ ይችላል ለክልሉ። ሁሉም በየቤቱ ሰው እኮ ልቦና ስለሌለው ነው እንጂ የትግራይ እናቶች እኮ ልጆች አዝለው በነፃ ከተማቸውን የሚያጸዱ ከተማቸውን የሚገነቡ ሰዎች ናቸው። በባዶ አንጀታቸውን አስረው አፈር ለብሰው ይህንን ህዝብ እንዲህ አይነት ህዝብ ለልማት አንድ ፉጨት ነው የሚበቃው። ይሄ ህብረተሰብ ሌብነት የሌለበት ህብረተሰብ ነው። ይሄ ህብረተሰብ እያያችሁት ነው፣ ክብሩን ለምግብ ለእንጀራ የማይሸጥ ክብሩን ነው ያልኳችሁ። እንዲህ አይነት ማህበረሰብ ደግሞ ለክብሩ እንኳን ብሎ ለሆዱ ላልተገዛ ህብረተሰብ ለሆዱ ብሎማ ሃይማኖቱን የሚሸጥ ህብረተሰብ አይደለም። አይ ጋራንቲ ዩ ዳት ማች። ከክብሩ በላይ ሃይማኖቱን የሚያከብር ለሃይማኖቱ የሚገዛ ማህበረሰብ ሃይማኖቱን አክባሪ ማህበረሰብ ነው። ለዚህ ነው እነኚህ ሰዎች የትግራይ ማህበረሰብ በሉ የትግራይ ባለስልጣናት በሉ ሌቦች ናቸው፣ ምንትስ ናቸው ብላችሁ ስትሉ ይሄ ህብረተሰብ ያልሆነ ስም አትስጡት። ኢንፋክት ይሄ ስም የሚገባው ለራሳችሁ ነው ብዬ የምል የነበረው ለዚህ ነው። ይሄ ህብረተሰብ ኢን ሚሊየንስ መሞት ቢኖርበት አንድ ሰው ቢቀር አይ ጋራንቲ ዩ ይሄ ህብረተሰብማ ይሞታታል እንጂ ተርቦ ክብሩን አይሸጥም። which means ሃይማኖቱም ለሃይማኖቱም እንትን አይልም ማለት ነው። ለሃይማኖቱም ለሆዱ ብሎ ሃይማኖቱን አይሸጥም። እንደማ መሰላችሁ እንደ ዳንኤል ክብረት። ዳንኤል ክብረትንም አስቡት። ዳንኤል ክብረት ለኔ እንትና ነው፣ ከሐዋርያቶቹ መሀል ይሁዳ ነው ለኔ ዳንኤል ክብረት። እንደ ዳንኤል ክብረት የወረደ ሰው ብቻ ነው ያን የሚያደርገው፣ ለጥቅሙ ሲል ለማዕረግ ሲል እና ለጥቅሙ ሲል። ኦኬ። የትግራይ ህዝብ ግን ረሃብ እንኳን ቢጨፈጭፈው ይሄ ህዝብ ለሆዱ ብሎ ለአብይ አህመድ አሊ አልተንበረከተም። ስቲል እየታገለ ያለበት ይሄ ህብረተሰብ ነገ ጧት ለልማት ና በል ብትለው እንኳን ሊሰርቅ እንኳን ምን ሊል ህይወቱን ሰውቶ ለነገ ለልጅ ልጆቹ የሚያስረክባትን ሀገር የሚገነባ ህብረተሰብ ነው። በዚህ ሜንታሊቲ ካለ ማህበረሰብ ጋር ነው እንግዲህ በቁጥር 95 ነን እኛ እነሱ 5 ናቸው ተብሎ የሚመጸደቅባቸው። እነኚህ 95 ነን የሚሉትን ደግሞ ጠቅለል አድርጋችሁ ስታስቡት ይሄንን ህብረተሰብ ወደ ልማት ለማምጣት ብትል ወደ ምንድን ነው ወደ ስራ ላምጣው ብትል እንዴ ሲጀመር እንዴት አድርገህ ነው ካሁን በኋላ ኢትዮጵያ ውስጥ ፒስ ኤንድ ሴኩሪቲ መልሰህ እንትን ማድረግ የምትችለው ዩ ኖ መዘርጋት የምትችለው? አሁን እኮ አገሪቷ እኮ ፈርሳለች ሲባል ሰው የማይረዳው ምንድን ነው? የፈረሰ ሀገር ምን ኳሊፋይ ቢያደርግ አንድ ሀገር ምን አይነት መስፈርቶች አንድን ሀገር የፈረሰ ሀገር ያስብላል ብላችሁ ብትሉት ሰው የሚያስበው ካርታው ኢንታክት መሆኑን ነው። እጅ መቆረጥ አለመቆረጡን፣ እግር መቆረጥ አለመቆረጡን ነው እንጂ የሲስተም ፌይሊየር ሀገርን ወደ መቆራረጥ እንደሚወስዳት ሰው አይረዳም። ሰው እኮ ዝም ብሎ ብድግ ብሎ አይሞትም አይደል እንዴ? አንሞትም እንደማለት እኮ ነው። አገር አይፈርስም ብለህ ስትል በእንዲህ አይነት ሲቹዌሽን ላይ ሆነ 3 ዓመት ውስጥ ኢትዮጵያ ከየት ወዴት እንደደረሰች እያየ አትፈርስም ብለህ ስትል አልሞትም ማለት ነው። ሰው ታመሃል ተብሎ በየቀኑ በሽታው እየባሰበት እየሄደ እያለ አይ አልሞትም እድናለሁ ብሎ ሸምጥጥ ብሎ አጉል ሃይማኖተኛ ልሁን ባይነት ነው።
መጠበቅ አጉል ሃይማኖተኛ ነኝ ትሞት አለህ ነው የሚለው። ሃይማኖትም በሃይማኖትም ብትሄድ ከሞት የሚቀር ሰው የለም። እንዲህ ማለት ሲቹዌሽን ውስጥ ይቻ ሀገር ስትገባ ይሄ ማህበረሰብ በአንድ ፊሽካ እንዳልኳችሁ እንደ ትግራይ ህብረተሰብ አንድ ፊሽካ ነፍተህ ሁሉንም አት ዘ ሴም ታይም በቃ ጨዋ የምታረገው ህብረተሰብ አይደለም። አንድ ፊሽካ ነፍተህ ህዝቡን ሰራተኛ የምታረገው አይደለም። የትኛው ክልል ነው እስኪ እንደ ትግራዋይ ለሀገሩ ያለ ምንም ነገር ሳይከፈለው ወጥቶ ለልማት ሲሳተፍ ያያችሁት? የት ክልል ነው እውነት ለመናገር? ማ እስኪ እጃቸውን ያውጡ። ክልሎች እስኪ እጃቸውን ያውጡ። የትኛው ክልል ነው? ሁሉም ሌላው በደከማ አይደል እንዴ መብላትና መሞላቀቅ የሚፈልገው? እንዴ ባይ ዘ ዌይ እኮ ልንገራችሁ፣ የኢትዮጵያ ሜንታሊቲ ምን እንደሆነ ልንገራችሁ ባጭሩ። የኢትዮጵያ ሜንታሊቲ የኢትዮጵያ ሰው ሜንታሊቲማ ምንድን ነው? እንኳን ስራ ሊወድ ብር እንኳን ኢንካም እንኳን እያለው ተሞላቆ እየኖረ አሁን ለምሳሌ ከዚህ ስንሄድ ሙልቀቀቀቅ ብለው እያያቸዋቸው እኮ ምንም በቃ ተቸግሮ እንደሚኖር ሰው ጭራሽ ሊያሸማቅቋችሁ የሚፈልጉ ናቸው። መረዳት የሚፈልግ ህብረተሰብ እኮ ነው። መስራት ሳይሆን ማለትስ የነሱ ህይወት መቀየር የእናንተ ኃላፊነት የሚመስለው ህብረተሰብ እኮ ነው። እኔ የእሱን ህይወት የመቀየር ግዴታ ያለብኝ የሚመስለው ህብረተሰብ እኮ ነው። እና ራሱን መቀየር ማያስብ ህብረተሰብ ስራ ሊሰራ አይችልም። ሁሌ ችግርተኛነትን የሚያስብ ህብረተሰብ፣ ቁጭ ብሎ የሚጥልለት የሚፈልግ ህብረተሰብ ነገም መንግስትን ቁጭ ብሎ መንግስት እንዲህ አልሰራልኝም፣ መንግስት መብራት አላበራልኝም፣ መንግስት ምን አላለልኝም፣ ምግብ አላቀረበልኝም የሚል ህብረተሰብ ነው። እንደ ትግራይ ህብረተሰብ ብድግ ብሎ ለስራ የሚነሳሳ ህብረተሰብ አይደለም። ስለዚህ ልዩነቱ ጦርነቱ እንኳን ቢቆም እንዳልኳችሁ ትግራይ በአንድ ጊዜ ፍሎሪሽ የማድረግ ቻንሷ ሰፊ ነው የምላችሁ በብዙ ምክንያት ነው። ይሄ ህብረተሰብ ሰላማዊ ህብረተሰብ፣ ምናልባት አንድ ችግር ቢኖር ትግራይ ላይ እንገንጠል አንገንጠል ላይ ነው እንጂ ከዛ በስተቀር ይሄ ህብረተሰብ አይ ጋራንቲ ዩ አብራችሁ ሄዳችሁ ትንሽ ጊዜ ተቀምጣችሁ ይሄን ህብረተሰብ ብታውቁት እንዴት ብዬ ልንገራችሁ፣ የትም እንዳይሄድብህ የምትፈልገው ማህበረሰብ ነው። ለሀገርህ በብዙ ነገር ሊያበረክት የሚችል ማህበረሰብ ነው። እየተወጋ እየተገፋ እየተገደለ ያለው እየተራበ ያለው ማህበረሰብ እና ግን አንፎርቹኔትሊ ግን መጨረሻ ላይ የህዝቡ ትልቅ ህዝቡም ሳይሆን የፖለቲካ ፓርቲዎቹ ትልቅ ሀርድል የሚሆነው በተለይ እኔ ቲፒኤልኤፍን የምደግፍበት አንዱና ዋነኛው ምክንያቴ በዛም አለ በዚህ ቢቻል ኢትዮጵያ እንደ ኢትዮጵያ እንድትቀጥል የሚፈልጉ ትግራይ መብቷ ተጠብቆላት፣ ኢትዮጵያ ግን ትግራይ ከኢትዮጵያ ሳትወጣ አንድ ሆነን እንድንኖር በሰላም ህዝባዊ ይቅርታ ተደርጎ ህዝባዊ እርቅ መጥቶ ህዝብ አብሮ እንዲኖር የሚፈልግ ፓርቲ ነው። በጣም ሚስ አንደርስቱድ የሆነ ፓርቲ ቢኖር ኢትዮጵያ ውስጥ ህወሓት ነው። እነኚህ ሰዎች ገና ሲነሱ ህወሓት ብለው ሲነሱ ከጫካ ትግራይን የትግራይ ነጻ አውጪ ሆነው ሲወጡ እኮ ትግራይ ላይ ያላቆሙት ምክንያት ትግራይ ላይ አሁን ቲዲኤፍ የሚያደርገውን በማድረግ ነው። ለምን ትግራይን ብቻ ነጻ አውጥተህ ትግራይ ሰላሟን አግኝታ ትኖራለች ማለት አይደለም። ያ ሰላም የሚገኘው ሁሉም ማህበረሰብ ሼር የሚያደርገው ሰላም ሲመጣ ብቻ ነው። ለዚህም ነው ዛሬ ቲዲኤፍ አማራ ክልልን ወሮ መሬት ለመውሰድ አይደለም፣ ማንትስ ክልልን አፋርን ይዞ አይደለም፣ የችግሩ ስር ያለበት ቦታ ሄዶ ስሩን ነቅሎ ከዛ ለህብረተሰቡ ሰላምን ለመስጠት እየታገለ ያለው ልክ ያኔ ህወሓት ያደረገው ነው። ትግራይ መገንጠል የህወሓት አላማ ቢሆን ኖሮ ከድሮም ወይም ኢትዮጵያን የመገነጣጠል አላማ ቢኖራቸው ሲጀመር 17 ዓመት ታግለው ሲመጡ ትግራይን ገንጥለው እኮ አዲዮስ አሚጎስ ሊሉ ይችሉ ነበር። አላደረጉም። ይሄ ሁሉ ሰው ኦቨርሳይት እያደረገ
ወይም አውቆ እንዳላወቀ የሆነ ወይም ካለም አውቀ የተነሳ ህወሓትን የሚተቸው እኔ ለዚህ ነው ህወሓት ከሌለ I guarantee you ህወሓት የሆነ ህወሓት መጥቶ አዲስ አበባ ወይም whatever የሆነ ነገር አረጋግቶ ወደ ነበረበት ኢትዮጵያ ወደ ነበረችበት ሙሉነት ካልመለሳት በስተቀር I guarantee you ወጣቱ ትውልድ ቂመኛ ወጣት ነው የተፈጠረው ወዶም አይደለም የትኛው ክልል ብትሄዱ ይሄ ወጣት ቂመኛ የሆነ ወጣት ነው በደረሰበት ነገር ቤተሰቦቻቸው forgiving የነበሩ ይቅርታ የሚያውቁ ነበሩ ያሁኑ ትውልድ ግን I guarantee you በፌርነስ የሚያስብ ትውልድ it's okay ሳይሆን በቃ you know እግዚአብሔር ይፈርዳል የሚል ሳይሆን ያሁኑ ትውልድ በፌርነስ የሚያስብ በመከባበር የሚያስብ ትውልድ ነው እንዲህ አይነትን ትውልድ በጉልበት ወይም ዝም ብለህ ነገሮችን አለባብሰህ አልፈህ ላይፍ you know as usual አይነት continue ያደርጋል ብለህ ልትላችሁ በጣም ኃይለኛ ወጣት ነው የመጣው ሁሉም ክልል ኦሮሚያ ብትል አስቀምጥህም ካሁን በኋላ በጉልበት ወይም በምን ጭኜ በጉልበት ወይ በምን አፍኜ ይዤ አኖራለሁ የምትለው ህብረተሰብ አይደለም ኦሮሚያ ውስጥ የተፈጠረው ትውልድ ኢንፋክት ኦሮሚያ ውስጥ ያለው ወጣት እንደ ድሮ የኦሮሞ ማህበረሰብ ኦሮሚኛ መናገር የሚሸማቀቅ አይደለም በኦሮሞ ስሙ ጉልቻ በለው ቀነኒሳ በለው ዋቴቨር በለው ድሮ የሚያስቀን ጫልቱ በለው ስትፈልግ በኩራት ስሙን ተሸክሞ የሚኖር የኦሮሞ ወጣት ነው የተፈጠረው በኦሮሞነቱ የሚኮራ ደፍሮ ኦሮሞ ነኝ ብሎ ተጀንኖ የሚናገር ወጣት ነው እንደ ድሮ ተሸማቆ you know the underdog ሆኖ የሚኖር አይደለም የትግራውም እንደዛው ሶማሌ ሀረሪ ምናምን የታወቁ ናቸው ጣጣ ይላቸው ክብራቸውን ማያስነኩም ሌሎቹ አናሳ ብሔሮች አናሳ ስለሆኑ ኃይል ስለሌላቸው ፓወር ከሌለ ምንም ነገር ሊኖርህ ስለማይችል ጸጥ ረጭ ብለው ይኖራሉ አሁን ግን ያ የለም ካሁን በኋላ ያ ሊኖር አይችልም ስለዚህ ኢትዮጵያን መልሶ ሊሰበስባት እንደ ፐዝል ፒስስ መልሶ ሊሰበስባት የሚችለው ህወሓትና ህወሓት ብቻ ነው እንገራችሁ ምናልባት እነ ጀዋር ራሳቸው አሁን የድሮ አስተሳሰባቸው በጣም እንደተቀየረ ይታየኛል ብዙ ነገር ስላዩ ብዙ በደል ስላዩ ብዙ ሞት ስላዩ እነኚህ ሰዎች ካሁን በኋላ በፊት የነበራቸው አንገር እድሜም አሁን በስለዋል ኤቭሪ ሲንግል ዴይ እነኚህ ሰዎች በዚህ ፖለቲካ ሲያልፉ በተለይ ጀዋር አዲስ አበባ ከመጣ በኋላ ብዙ ነገር ካየ በኋላ ይሄ ልጅ በብዙ ነገር አስተሳሰቡ በጣም ፖሊሽድ እየሆነ ነው የመጣው ስለዚህ እነኚህ ሰዎች ተባብረው አንድ ላይ ነገሮችን ካላስተካከሉ በስተቀር እንዳሁኑ እንደተያዘው ህወሓት ተመልሶ መጥቶ ነገሮችን ካላረጋጋ አይ ጋራንቲ ዩ ፐዝል ፒስስ ሆነን ተበታትነን ነው መልቀቀው የትግራይ መገንጠል ደግሞ ፈር ነው የሚቀደው ለሌላው አለቀ በቃ ስለዚህ በእውነት ኢትዮጵያን ወዳለው የሚል ማህበረሰብ እንደኔ ሲቻል አገንስት ከየጦርነቱ አገንስት ነው መሆን ያለበት የግድ ረሃብ እቤትህ ድረስ መምጣት የለበት በቃ ህፃናቶች እያየን ነው ሰዎች ምን ያህል ድርቅ ብለው እያየናቸው ነው ስለዚህ ምን ማለት ነው እኛ እንደሱ ሆነን ማየት የለብንም እኛ ቤት መምጣት የለበትም የእውነት ነው ይሄ ነገር ትግራይ ተርባለች ሲባል እና አብይ አህመድ ውሸት እንደሆነ ሲናገሩ የነበሩት አሁን እያያችሁት ነው አሁንስ ልትክዱ ነው አሁን ደግሞ ስላልሞቱ ነው ገና every minute አንድ ሰው ይሞታል ምናምን የሚባል ወሬ አለ ይሄ ነው ሁሉ ጊዜ እኔ እማምነው አብይ የተናገረው ከሆነ እውነት ነው
ሌላው ከሆነ ውሸት ነው የሚባል አሪቱድ ነው ዛሬ ህዝብ እያስጨረሰ ያለው በረሃብ። አልተራቡም፣ መንገድ አልተዘጋም ሲል የነበረው ሰው ዛሬ ምን ሊል ነው? ይህንን ሁሉ ረሃብተኛ ሲያይ ዓለም ሁሉ ከትግራይ ጎን ስትቆም ሰው ትንሽ አይነቃም? ሌላው ቢቀር እኮ ይችን ሀገር የአፍሪካ አንድነት መስራች ሀገር ተብላ በትልቅ ክብር የነበረች ሀገር ዛሬ ከቴሮሪስት ሀገሮች ጋር ከነ ሶሪያ ጋር ከነ ምንትስ ጋር ከነ አፍጋኒስታን ጋር ስትሰለፍ አያሳፍርም? ይሄ ነው እንግዲህ የነ ዳንኤል ክብረት ከፍታ ማለት ነው። አትንኩን ጉልላቱ ላይ ደርሰናል ያለው ከፍታ ማለት ነው። ኢትዮጵያ በህይወቷ ኢትዮጵያ የምትባል አቢሲኒያም ሆና በዋቴቨር አክሱም ኪንግደምም ሆና እያለች ታይቶ ተሰምቶ የማይታወቅ ውርደት ላይ ነው ኢትዮጵያ ያለችው። የመጨረሻ አፈር ላይ የተንከባለለችበት ውርደት ላይ ነው ያለችው። እንዴት ኢትዮጵያ የክርስቲያን ሀገር፣ ክርስትናን የተቀበለች ሀገር፣ እስልምናን ያዳነች በእንግድነት ተቀብላ የተባለች ሀገር፣ ስንት በስንቱ የምትከበር የነበረች ሀገር ዛሬ እንግዲህ ከሌሎች ሀገር ሌላ በቅኝ ከተገዙት ሀገር ታዲያ ምንድን ነው? በቅኝ አለመገዛታችን፣ በቅኝ መገዛት እኮ የአቅም ጉዳይ ነው እንጂ ሌላ እኮ አይደለም። በቅኝ የተገዙት እኮ መጡባቸው እንጂ እነሱ ሄደው አይደለም። እንዲህ ቅኝ መገዛት በስንት ጣዕሙ ጋይስ። እንደዚህ አይነት ወራዳ ሀገር ሆነን ስም ከሚሰጠን እንደኔ ቅኝ ተይዘን በጣሊያን ኖረን ዛሬ ላይ ግን እንዲህ አይነት ውርደት ውስጥ ባንገባ ይሻለኝ ነበረ። ነው ምንድነው? አንድ ሀገር ናት። ሌሎቹ ምን ጎደለባቸው? እውነት ለመናገር ይቺ የምንመካባት የነጻነት ስሜት ከሱ እሱ ይሻለኛል ዛሬ ላይ የአውሬነት ሰው በነዳጅ አቃጥለ ጠብሰህ የምታቃጥል ሰው ይሄን አይነት ከሆነ የሞራል ልዕልና ያኛው የላሸቀው ይሻለኛል። ለኔ አትሊስት ክፋትን አላስብም። ይህ ነው በደል ደረሰብኝ። ከዚህ በላይ አስቡት እንዴ! ቅኝ መገዛት ከዚህ በላይ በደል ህዝብ ላይ ያመጣል እንዴ? ቅኝ መገዛት እኮ ከዚህ በላይ በደል አያመጣም። ቅኝ የሚገዛ ሀገር እኮ እንዲህ እያቃጠለ መንገድ ላይ አይጥልህም። ግፋ ቢል ምንድን ነው? አይከፍልህም ነው። በባርነት ከያዘ አይከፍልህም፣ ብዙ ያሰራሃል ምናምን ነው፣ ወይ ትገረፋለህ ነው እንጂ ከዚህ ውጭ ምን እንደዚህ አይነት ቶርቸር አለ እንዴ? ታዲያ ምንድን ነው እኛ የምንመጻደቀው? ምን ስለሆነ ነው? ኢትስ አ ሼም። ሰው እኮ አርቀን ስለማናስብ እንጂ ዛሬ ኢትዮጵያ ስለ ከእሷ ቅኝ አለመገዛት ይልቅ ዛሬ ኢትዮጵያ እየሰራች ነው የሚባለው በደል ነውረኛ፣ አሳፋሪ። ለዛውም እኮ ሌላ ሀገር ህዝብ ላይ ቢሆን እኮ ያምራል። ይሄ እኮ እንዲህ ሰው የራሱን ህዝብ ታዲያ እንዴት ነው ይሄ ህዝብ በራሱ ወገን ያልታመነ እንዴት ነው ነገ በሌላ ሊታመን የሚችለው? እንዴት ነው ነገ የኢትዮጵያ ሰራዊት ይምጣና ለሰላም እንዲያድርግልን ሊባል የሚችለው? በምን ሂሳብ ነው እንዴ? እነኚህ ሰው ቆርጠው ሊበሉ የሚችሉ ለነገሩ ያለ ነገር ነው እንዴ? እኛ ጥሬ ስጋ ስምንበለው እንዴ? ስታስቡት እኮ ነገሮች ምክንያታቸው ድሮም ከጦርነት ጋር የተያያዘ ነው። ዛሬም ስታስቡት ኢት ሜክ ሰንስ ነገሮቹ። ለምንድን ነው እኛ ጥሬ ስጋ የምንበላው? በምን ሂሳብ ነው? ድሮ ርቧቸው የሰው ስጋ ያስበልተው እንደሆነ ማን ያውቃል? አንኮ ዩ ካን ስፔኩሌት ኤኒቲንግ ነው። እና አንዳንዴ ምን አለ መሰላችሁ እኛ ኢንጀነራል ይቅርታ ማለት በጣም የሚከብደን ህዝቦች ነን። ተሸናፊነት እንደ ተሸናፊነት ምን ቁጥር ሰዎች ነን ምናምን። ግን የፈለገ ይሁን ግን በዚህ ጦርነት የትግራይ ህዝብ ኦል ካይንስ ኦፍ አፖሎጂስ ሊሰጠው የሚገባ ህብረተሰብ ነው። እንኳን አይደለም ከአብይ ጎን የተሰለፈ ከአብይ ጎን ተሰልፎ የወጋ ሚሊተሪ ሚሊተሪያችን በምድረ
ወዶ ዘማች በል ምድረ ፋኖ በል ምድረ ምንትስ በል መቼስ የውጮቹ ያው ጠላቶቻችን ናቸው። እኛ ግን እርስ በርሳችን በዚህ ልክ የበደልነው ብቻ ሳይሆን እንዴ እኔ የኔ ዝርያ የኔ ዘር ማንዘር የትግራይን ህዝብ ለትግራይ ህዝብ ላይ ላደረሰው በደል እኔ ራሴ የሚያሳቅቀኝ ነገር አለ። እኔ ራሴ ከዛ ቤት ስለሆንኩኝ ይቅርታ፣ የኔ ደም የኔ ስጋና አጥንት የሆነ ማህበረሰብ ይሄ ሁሉ በደል ስላደረሰባችሁ እኔ እንኳን በአቅሜ ይቅርታ፣ የእውነቴን ነው የምላችሁ፣ ይቅርታ ብሎ እኔ ትግራይ ላይ እግዚአብሔር ለነጻነት ያውቃት። እኔ ለራሴ ለስጋና ለአጥንቴ ለደሜ ለመጣሁበት ይቅርታ የምጠይቃቸው አደባባይ ላይ ይቅርታ የምጠይቃቸው ሰው ነኝ። ትልቅ ነውር ስለደረሰባቸው ሁላችንም ይቅርታ ልንጠይቃቸው የሚገባቸው ይቅርታ ጠይቀን ራሱ ነው የምላችሁ። ይቅርታ ጠይቀን ራሱ እኮ አትሊስት ሰው መምሰላችን ነው እንጂ ምንም የሚያደርግላቸው ነገር የለም። እንባቸውን አያደርቅላቸውም፣ ቁስላቸውን አያሽርላቸውም። ሞናሊዛ እጅና እግሯን አይመልስላትም። የኛ ይቅርታ ከልባችን እንኳን ቢሆን ማለት ነው She's gonna live with it for the rest of her life. ሞናሊዛ አካለ ስንኩል ሆና ነው እስከ ህይወቷ ፍጻሜ የምትኖረው። እንዲሁም ሌሎቹ ሞናሊዛዎች የተደፈሩት በጠቅላላ ነው። ሜንታል ኢልነስ በጣም በብዙ አይነት በተለያየ እንትን አንግል ነው የደረሰባቸው። በጣም ግን እኔ ተስፋ አለኝ። ነጮቹ ነገሮችን እንደሚያስቡት አይደሉም። እንዳለ የኢትዮጵያ ህዝብም ማለት ነው ነጮች በጣም ይጎዳሉ። እኛ ግን እንዳጋጣሚ ሆኖ ሃይማኖት ላይ በጣም ዲፔንድ ስለምናረግ በመስተጋብራችንም ማህበራዊ የሆነ በርከትከት ብለን አብረን ሀዘንም አብረን ብዙ ነገር ስለምናደርግ ተስፋ አደርጋለሁ በዳይም መጽናናትን ያገኝ ይሆናል ይቅርታ በመጠየቅ ብዬ ተስፋ አደርጋለሁ። የትግራይ ህዝብ ግን ምንም የፈጸመው በደል ስለሌለ አትሊስት ጊልቲ ፊሊንግ አይኖረውም፣ ጊልቲነት አይሰማም። አትሊስት ሰው ላይ ያደረሰው ነገር ስለሌለ ስለደረሰበት ነገር ግን ብዙ ነገር ሊሰራለት ልናግዛቸው የሚገባ ብዙ ነገር አለ። ዩ ኖ ስፒሪቹዋል ሂልነሱ ብዙ ነገር አለ። ግን አት ዘ ሴም ታይም በሃይማኖታቸው ደግሞ ጽኑ ስለሆኑ በቃ እግዚአብሔር ከፈቀደው መቼስ ብለው ተመስገን ብለው የሚያልፉ ህብረተሰቦች ናቸው። እንደ ነጮቹ እንትናቸው ተነክቶ ሞራላቸው ተነክቶ ምናምን እዚህ ሀገር እንዲህ አይነት ሰው ብዙ ጊዜ ሱሳይዳል እንትን ውስጥ ነው የሚገቡት፣ ሱሳይዳል ነው የሚሆኑት። ብዙ ጊዜ ከሰው ጋር እንትን አይኖራቸውም። ያ ማህበረሰብ ግን እንደዚህ አይነት በዛ ልክ የጎዘፈ በእንትን አይደርስበትም ብዬ እተማመንበታለሁ። ለምን በማንነቱ ይሄ ህብረተሰብ ብዙ ነገር ያየ ህብረተሰብ ነው። ሞትን በደልን ምንም ይሄ የመጀመሪያቸው አይደለም። ረሃብ በረሃብ መቀጣት ምናምን የመጀመሪያቸው አይደለም። ስለዚህ እነኚህ ሰዎች ይህንንም ያልፉታል። ዲስ ሻል ፓስ ቱ ነው የሚባለው፣ ያልፉታል። ምንም እንትን ኮስችን የለውም። ከነሱ በላይ ግን ትልቁ በደል ልንገራችሁ፣ እጅና እግራችን ያልተቆራረጠ ምን ያላለ ሬፕ ያልተደረግ ነው ብዙ በዘራችን ውግዘት ያልደረሰብን እኛ በተቃራኒ ጎራ ያለ ነው። በእኛ ስም በደረሰባቸው በደል እድሜ ልካችን በጸጸት የምንኖረው እኛ ነን። ሜንታል ኢልነሱ ሜቢ እኛ ላይ ነው በጣም ሰቪር የሚሆነው ከነሱ በላይ። የተበደለ ሰው ፎርጊቭ ካደረገ አለቀ።
እምነት አለኝ። ለምን መሰላችሁ? አንድም በኢትዮጵያ ታሪክ ነገሮች ቶሎ እንትን ስለማንል ነው እንጂ ሬፕ እኮ ኖርማል እኮ ነው ኢትዮጵያ ውስጥ። እንዴት ብላችሁ ብትሉኝ እኔ ኖርማል ነው ያልኩበት ምክንያት ምንድን ነው? አይ ቲንክ በአማራ ማህበረሰብ በሌላው አላቅም ሊኖር ይችላል፣ ዶን ኮሚን ዳት ግን እኔ በማቀው በቤተሰብ በምትሰሙት በወሬ ምናምን ድሮ እኮ ጠለፋ የሚባል ነገር የነበረበት ሀገር ነው አይደል? አንድ ሴት ልጅ አባትና እናቷ ልጅህን ዳርልኝ ተብሎ እምቢ እኮ ከተባለ ወይ ምናምን ልጅቷ እኮ ትጠለፋለች አይደል እንዴ? በሙስሊሞችም አለ ይሄ ነገር፣ ትጠለፋለች። ከዛ ክብረ ንጽህናዋን ከወሰደ በኋላ ቤት ይመልሳታል። ከዛ ምንድን ነው ቤተሰብ ያለው እድል ልጅቷን መልሶ ለዛው ለደፈራት ሰው መዳር ነው። ይሄ እኮ ካልቸራችን ነው። ያችም ልጅ ሜንታል ኢልነስ አይደርስባትም ካልቸር ስለሆነ። እንደውም ክብር ነው ንጹህ ከነ ክብረ ንጽህናዋ ስለተገኘች ተብሎ እኮ ክብር ነው። ሳትገኝ የተገኘች ናት ሁሌ አንገቷን ደፍታ የምትኖረው እንዲህ እሷ እኮ እንዲህ ነበረች ተብላ ማለት ነው። ስለዚህ ይሄ ካልቸር ራሱ ምንድን ነው? አሁን ሚሊተሪው ሬፕ አላደረገ ምናምን ሲባል ገጠ ሄል አረ ሄር የምለው ለምንድን ነው? እንኳንስ እንደዚህ የሚያይ በሌለበት ሀገር ተው የሚል በሌለበት ሁኔታ ላይ ሬፕ ማድረግ አይደለም ሴት ልጅ ትግራይ ውስጥ ከተማ ውስጥ አልድርልህም ስለተባለ ብቻ በጉልበት የሰውን ልጅ ወስዶ የራሱ ለማድረግ ምን የሚጠልፍ አይደል እንዴ? ታዲያ ምንድን ነው ይሄ የሚያስገ ማለት አርገዋል አላረጉም የሚያጠያይቅ እኮ አይደለም ይሄ። ሰላም ቆንጅትዬ፣ እንዴት ነሽልኝ? ሁላችሁም ቅድም ያላየኋችሁ በጠቅላላ እንኳን ደህና መጣችሁ። እና ምንድን ነው የሚገርመን ብዙ ነገር እኮ አለ ማለት እንደው አሁን ትዝ ብሎን ስለማናገናኛቸው ነው እንጂ ወደፊት ሪሌሽንሽፕ ያላቸው ነገሮች አሉ። ኖርም አርገናቸው ካልቸራችን ናቸው ብለን እንትን ስንላቸው የነበሩ በጠቅላላ ኢንተርቴን እያደረግን በቃ ካልቸራችን ነው ብለን ስንለው የነበረ በጠቅላላ ግን ኢት ሌድ አስ ቱ ዲስ ፖይንት ማለት ዛሬ ላይ የምናያቸው አግባብ የሌላቸው አንዳንድ ድርጊቶች መሰረት ስላልነበራቸው አይደለም። እኔ በትግራይ ማህበረሰብ ውስጥ ጠልፎ እንደዚህ ካለ አላቅም፣ ሊኖር ይችል ይሆናል ግን ኤኒዌይ በሰፊው ግን ወደ ታች እንዳለ አውቃለሁ። እኛ ልጆች እያለን ራሱ አብረውን የተማሩ ኮንዬ ታስታውሻለሽ አይደል? አብረውን የተማሩ ስንት ልጆች ቤተሰብ አልድር ብሎ ኤሌመንታሪ ስኩል እያለን ማለት ነው ስንት ልጆች ተጠልፈው እናውቃለን እኮ። እንዳውም ላስቃችሁ ኮንዬ፣ እኔ ራሴ የሆነ ጊዜ ላይ አእምሮኝ ነበር እንዴ ምንድን ነው ነገር ማለት እንዴት ነው ተጠለፈች፣ በቃ ኮንዲ የሆነ ሰው ወዷት ጠለፋት ሲባል እኔ ራሴ እንደ ደህና ነገር የሆነ ደስ የሚል ነገር ይመስለኝ ነበረ። አንዳንዴ እኮ አለማወቅ ልጅነት ደስ ይላል። አንድ ልጅ ነበረች፣ እንደውም በጣም ምስኪን ልጅ ጓደኛችን ነበረች። ሁለት እንጂ ሁለቱም ሙስሊሞች ናቸው የተጠለፉት፣ እና ከዛ ሁለቱም አገቡ ተባለ ምናምን፣ ከዛ ዋው ምናምን ስል ትዝ ይለኝ የእውነት እንደ ደህና ነገር። እኛ ከቤት በጣም በጣም ቤተሰቦቻችን በጣም እንትኖች ነበሩ፣ በጣም ቁጥጥር የነበረበት ቤት ነበርና አንድ ልጅ እንደውም ምን አለኝ የስድስት ኪሎ አንበሶች እንኳን እንደናንተ ታጥሮባቸው አልተቀመጡም። እና ዛሬ ግን ገስፖት እኔ በጣም ቤተሰቦቼን ምን ያህል በቃ በሆዴ አመስግኛቸው አልጠግብም። ምክንያቱም ዛሬ ለልጆቼ እንዲህ በቃ እንዲህ ስል ሳይ ወይ ጉድ እንጂ ለካ ወደው አይደለም እኔ ራሱ ብችልና እነሱ የሰሩትን አጥር ያህል ባደርግ ደስታዬን አልችለውም። እና ለካ እነሱ they were protecting me ሳይገባኝ ነው። ግን እኔ የዛኔ ትዝ ይልሻል አንዷ ማን ነበረች ስሟ? እንደውም አንዷ ኑሪያ የምትባለች
አንድ ልጅ ደግሞ ማን ነበረች ስማ፣ የእውነት በቃ ያ ማለት ብዙ ጊዜ ስለምንሰማው ስለነበረ ነው መጠለፊያ ማረኝ የምላችሁ በዛ ነው። ማለት ትርጉሙ ቢገባ ይኖር እኮ እንትን አይደለም ምን ተደርገው ምናምን እና ኤኒዌይ ዛሬ ትግራይ ላይ ሴቶች እንደዛ ቢደረጉ እኮ አይገርምም፣ ቢገርምም አይችልም። እንደገና ደግሞ ምንድን ነው መሰላችሁ ደፋሪዎቹ የደፋሪዎቹን ስነ ልቦና ማየት አለብን። ምን አይነት ፖፑሌሽን ነው ውትድርና ውስጥ የሚገባው የሚመዘገበው? በተለይ በኢትዮጵያ ስታንዳርድ ናም በአሜሪካ ብታዩ በጣም በሚገርማችሁ ነገር ሃየር ኤጁኬሽን ትልልቅ ፕሮፌሽን ኤክስፐንሲቭ የሆነ ኮሌጅ ትዊሽን ፊ ያላቸው ወደ ሜዲሲን ሊሆን ይችላል የተለያየ ትልልቅ በጣም ኮስሊ የሆኑ ነገሮች መውሰድ የሚፈልጉ ሰዎች ሚሊተሪ ጆይን ያደርጋሉ። ለምን? ሲጨርሱ ኮሌጅ ፊያቸው ምናምን መንግስት ስለሚከፍልላቸው። ሩቅያ ሁሴን በጣም ቆንጅዬ ቀይ ልጅ እና ስታሳዝን፣ በቃ እንዲህ ለመንካት ራሱ የምታሳዝን የነበረች ልጅ ተጠለፈች። አንቺ ከነ አባቷ ስሟን ታጨልሽ እንዴ? እኔ እኮ የእውነት ኬክ የመሰለች ልጅ ነበረች። እና ኤኒዌይ እና እዚህ ሀገር እንዳልኳችሁ እንደዛ አይነት ሚሊተሪ ጆይን የሚያደርጉ በጠቅላላ ብዙ ጊዜ ለፋይናንሻል ኤድ ብለው ነው ዩኒቨርሲቲ ሲገቡ ምናምን። ስለዚህ ዩ ኖ በዛ ላይ ደግሞ እዛ ስትገባ የዚህ ሀገር ሚሊተሪ አባቴ ሚሊተሪ ውስጥ ያለ ሰው ያገባ ሰው ያውቀዋል። በጣም የመጨረሻ ዲሰንት፣ በጣም ዲሲፕሊን የሆኑ በሁሉ ነገራቸው ማለት ነው። they are marriage material የዚህ ሀገር ሚሊተሪ የእውነቴን ነው የምላችሁ። ገቢያቸው ነው እንጂ በጣም አሪፎች ናቸው ለሴት ልጅ ማለት ነው። እና ሴቶቹም ለወንድ በጣም ዲሲፕሊንድ ናቸው። እና ሚሊታሪ ሲባል እዚህ ሀገር እንደዚህ ፖሊሶች ምናምን እንደምታዩት አይደለም። ፖሊስ ሰው ገደለ የመጨረሻ ዲሲፕሊን እንዲሆኑ ሰዎች ናቸው። ወንዱ አልጋውን ሳያነጥፍ ከቤት አይወጣም፣ ያው እዛ ስለሰለጠኑበት ማለት ነው። እና ምን ልላችሁ ነው የኢትዮጵያ ግን ኢትስ ኦን ፍሊፕ ሳይድ ነው። ኢትዮጵያ ሚሊታሪ ጆይን የሚያደርገው ፖፑሌሽን ብዙ ጊዜ በጣም የሎወር ክላስ የሆነ ኢትስ አንፎርችነት ነው። ማለት ደሞዝ የመጨረሻ በቃ ብታጣ ውትድርና ነው ኢትዮጵያ ውስጥ ኢንቨስት የምታደርገው። ይሄ ደግሞ የሀገሪቷ ድክመት ነው የሚያሳየው እንጂ በጣም የተከበረ ስራ ነው። ኤግዛክትሊ ዩ ሲ 400,000 ይሄ እንግዲህ ምናልባት ወይ እንትን ይሆናላ ቢኒ ለምሳሌ የሆነ የአካል አደጋ ደርሶበት ወይ ምናምን ካምፐንሴሽን ሊሆን ይችላል። ኦኬ ዩ ሲ ፎር ሂዝ ዶክተር ዲግሪ ይሄው እዚህ እያያችሁ ነው እንግዲህ። እነዚህ እንደዛ አይነት ውስጥ የሚገባው ማጆሪቲ ሰው በጣም እንትን ብዙ ቪዥን ያለው ሰው ምናምን ነው። ኢትዮጵያ ግን እንደ ድል ሆኖ ድሃ ሀገር ስለሆነ ለውትድርና የሚሰጠውም ክብር ያን ያክል ነው። እንደገና ደግሞ ኑሮም ደሞዙ ምንም አይረባም። ወጥቶ አደር የሚባለው እንደ በቃ ጎዳና ተዳዳሪ ባሉት የሚከፈለው ጎዳና ተዳዳሪ። አም ሲሪየስ ዊዝ ዘ ዌይ ዴይ ጌት ትሪትድ። ኮንዬ እንዳትስቂ ነው እንዲ ያለች ብለሽ። የእውነት የሚከፈላቸው ጎዳና ተዳዳሪ ናቸው ለእኔ። በቃ በዱር በገደል አገር ሲጠብቁ ምናምን የሚከፈላቸው ግን የማይረባ ደሞዝ። እና እነኚህ ሰዎች ደግሞ በኢትዮጵያ ስታይል ደግሞ ካያችሁ ሴቶች፣ እኛ ሴቶች ሴቶችዬ፣ እናንተ ሁላችን ሴቶች እውነት እንነጋገር ከተባለ እንደሁን ተራ ወታደር እንደው ዴት የምታረግ ሴት አለች እንዴ? ሀብታም የሆነ ሽማግሌ ምናምን ስንቱ ነው ዴት የሚያደርገው? አይኑ እንዴ እንትን እያለ ይህ ነው። ወታደር ሆኖ ግን የፈለገ ነገር ቢሆን ያው ቢጤውን ካገኘ እድል ብሎት ካገኘ ነው እንጂ ማን ይፈልገዋል? ኤትሳደው ማለት እኔ አፕሩቭ እያደረኩኝ ሳይሆን እኔ እውነቱን ነው የምነግራችሁ። ማለት ሪያል ባይ ዘ ወይ እኔ
የወለደኝ አባቴ ወታደር ነበረ። ባጋጣሚ ታሪኩ ኢትስ ኤ ሎንግ ስቶሪ፣ ግን መጨረሻው ወታደር ነበረ። ግን አላውቀውም፣ አጎቴ ቤት ነው ያደግኩት እና የምሰማው ነው። እና ማለት እናቴን ራሱ ጠይቂያታለሁ፣ እንዴት ነው እንዴ ምና እንዴት ነው ያገባሽው ምናምን። እና ማለት በቃ እንደዚህ ነበረ ግርማ ሞገሱ ምናምን የሆነ ነገር። ያው መቼም the apple doesn't fall far from the tree ይባላል አይደል? ግን አሚን ከምሬ ነው እንደዛ ብዬ ጠይቂያለሁ። ለምን ማለት ምንድን ነው ምን አግኝተሽ ነው ምናምን ነገር። ኤኒዌይ ልላችሁ የፈለኩት ምንድን ነው፣ ይሄ ሚሊተሪ ይሄ ማጆሪቲ ወጣት በተለይ አሁን በገፍ እየታፈሰም ይሁን እየተሰበከም ይሁን ሆ ብሎ ትግራይ የሚሄደው ወጣት እንዳልኳችሁ ዩኖ ሴት ዴት የማድረግ እድሉ ምን ያህል ነበረ? እና ትግራይ ላይ እነኚህ አሸንዳ፣ እኔ እንደውም ይሄ አሸንዳ ትልቅ አስተዋጽኦ አድርጓል ብዬ የማስበው ትግራይ ላይ እንትን እንዳይመስላችሁ፣ አም ናት ጆኪንግ አም ሲሪየስ። አሸንዳ ላይ በየአመቱ ሴቶቻችሁ እንደዚህ አምሮባቸው ፏፏ ብለው ሲወጡ ትግራዋዮች በቃ ያሳሳሉ። ዩ ኖ እንዴ ለአሸንዳ ምናምን ሲሄዱ እኔ እንደውም ድሮ አሸንዳ ነው ምናምን ብሎ ከዚህ ሀገር ባልና ሚስት ወይ ምናምን ሲሄዱ እንዴት ነው ሊጠባበቁ ነው ሚስቶቻቸው፣ እንዴት ነው ባላቸውን አምነው የሚልኩት እዛ አሸንዳ ላይ ምናምን እል ነበር። ለምን የትግራይ ሴቶች በጣም ቆነጃጅቶች ናቸው። ዴር ሶ ስሊም ኤን ኤቭሪቲንግ በቃ ዘ ሆል ፓኬጅ ነው። እና እንደዚህ ሲታዩ የነበሩ ሴቶች አሁን ማላይ ቃላቸው አዳሜ በነጻ በነጻ የተገኘ በሉት በቃ ይሄ ሁሉ ሚሊታሪ ሄዶ እነኚህ ልጆች ያገኛቸዋል በነጻ። ዩ ኖ እንደኛ በየቀኑ ጠዋትና ማታ አይታጠቡ ምን አይሉ ምን አይሉ፣ ግን በጣም ዴር ሶ ፕሪቲ በቃ ኦርጋኒክ ናቸው እነኚህ ሰዎች። ፋውንዴሽን የለ ምን የለ ሊፕስቲክ የለ ምናምን። ዩ ኖ እና እንደዛ ሲያገኛቸው ወይ ጉድ ሲሾም ያልበላ ሲሻር ይቆጫል። ያንን ሁሉ ሴት ወስደው እና ምን ልላችሁ ነው ይሄ ሁሉ ሚሊታሪ ወዶ አይደለም። ታዲያ እሱንም እኮ ምን እንደሆነ ታውቂያለሽ? ያው ያገኙትን እንዴት ነው የተራበ የለም ተርቦ የከረመ ሲያገኝ እኮ ዝንጠልጠል። የባቄላ ታሪክ ብዙ ጊዜ ነግሬያቸው አውቃለሁ። የባቄላ እሸት ማሳ ውስጥ ሰውየው ርቦት ይገባና ዘሎ የሰው ማሳ ውስጥ ነው ዘሎ ይገባና በጣም ርቦታል። እንዳመኔ ካያችሁኝ ስበላ የእንትን የአተር እንትን ስበላ ከነ እንትኑ አንዳንድ ሰው እኔ እንዴት ነው ሳትፈለፈል የምትበላው ሊል ይችላልና፣ እዚህ ሀገር በጣም እሸት ስለሆነ ሙሉን ነው የምትበሉት። ማለት በጣም እሶ ቴስቲ እና እንደ ራበው እንዲ እያነሳብች ዝም ብሎ ይለዋል። ከዛ ትንሽ ጋብ ሲልለት መፈልፈል ጀመረ፣ ባቄላውን ማለት ነው። ከዛ ደግሞ ጋብ ሲልለት የመጨረሻ የለም ባቄላውን ፈልፍሎ የፈለፈለውን ደግሞ ከዛ እንትኑን መላጥ፣ ይሄ ግሬፓውን ወይን ምናምን ወይም አፕል እንደምንልጥ ማለት ነው። እንዲ ባቄላው እንዲ እየላጠ የውስጡን መብላት ጀመረ እና የገበሬው የማሳው ባለቤት ያየዋል ከሩቅ እና ሲያየው ስለነበር ምን አለ፣ እንደ መጀመሪያው ማትብላኝ፣ እንደ መጨረሻው ማትብላኝ፣ እንደ መካከለኛው ብላኝ ብሎ ልክ ማሳው እንደተናገረ አድርጎ መከረው። እና ምልላችሁ ነው እነኚህ ሰዎች አግኝተው ስለማያውቁ እንዳልኳችሁ ነው። ሴቶች ፒኪነን ዲግሪው ይለያይ እንጂ አንዳንዱ በጣም ሀብታም ካልሆነ የሚላለ፣ አንዳንዱ ምን የሚላለ፣ እድሜው ጉዳዩ የማይሰጠው አለ፣ ብቻ ፈረንካ ይኑረው የሚል ሴት አለ። ለራሱ ለሰው አይበለው እንጂ በጭንቅላቱ የሚያስበው። እንደኔ ደግሞ ምስኪን በጣም በቃ ለራሴ ማለት ነው ሰው ይሁን ራሱን ችሎ መኖር ከአንድ ትሪ በላይ ማን ከአንድ ሳን በላይ ማንም ይበላል። ሀብታም ብትሆን ምንድን ነው አሁን? ያውም በዚህ ሰዓት ኮቪድ በተለይ ባለበት ሰዓት ሀብታም ሆነ አልሆነ ዩሜናት ኢቨን ሲ ቱሞሮ እኮ። ስለዚህ እኔ ብዙም አይ ዶንት ሪሊ ኬር እንደዛ አይነት ነገር። ግን ሰው ይለያያል። እነኚህ ወጣቶች ግን እንዳልኳችሁ
ሴት እንኳ ሴት የሴት ገላ ነክቶ ማያውቅ ሁሉ ሊበዛ ይችላል ከዛ ሚሊታሪ መሀል። ታዲያ እነኝን ሲያገኙ እንዴ አንድ ሴት ለአምስት ቢሉ ምን ቢሉ እንትን እስኪሉ እኮ ነው አይናቸውን እስኪገልጡ ብዙ ሰው መኖሩን አይተው ለካ አንድ ሊደርሰኝ ይችላል እንዳም ካንድ እኔ ብቻዬን ብዙ ሴት ሊደርሰኝ ይችላል የሚለው ጋር እስኪደርሱ የስስት የመስገብገብ ስለሆነ ያችኑን ዝም ብሎ አበሳውን ያሳያሉ። አንዳንዴ ለመጉዳት ብሎም አይመስለኝም ሰልፍሽነት ነው። አይቶት አግኝቶት የማያውቀውን ሲያገኝ በቃ ዩኖ ይሄ ወረፋ ላይ እንዲህ የትግራይ ህዝብ እኮ እንኳን እንደዚህ ሊያደርግ እርዳታ እንኳን ሲሰጠው እኮ ሲባል ሰምታችሁት ተነስቶ በተራቸው ነው እንጂ ሄዶ ተጋፍተው ተወራውረው አንድ ኪሎ ስንዴ ተቦጫጭቀው የሚወስድ ህብረተሰብ እኮ አይደለም። ሲሰጠው በተራው የሚቀበል ህብረተሰብ ነው። ይሄኛው ግን እኛ እንደለመድ ነው በእኛ በሀገራችን ምናምን ማለት ነው አንድ ከተገኘ ልክ እንደ ንብ ነው ሆ ብሎ የሚወራው እንደዛ ሆኖ ነው። እና አንዳንዴም ለዛ ነው የምላችሁ ካልቸሩም ይረዳል እነኚህ ልጆች ሪካቨር እንዲያደርጉ። አት ሴም ታይም ደግሞ ይሄንን ስታስቡት ልጆቹን ለመምከር ቀላል ነው ስላል በቃ ይሄ ነገር ሀፕን አድርጓል ዋንስ ሀፕን አድርጓል እነሱ ሂል እንዲያደርጉ በጣም ብዙ ቀላል ነው ይሄንን ለማስተካከል የትግራይ ህዝብ ይስተካከላል። ጉዳት የሚሆነው ግን እንዳልኳችሁ ወጣቶቹ እነኚህ ልጆች እድሜያቸውም ትንሽ ስለሆነ ነው። ነገ አድገው የተረፉት በህይወት የተረፉ እንዲህ ሲያደርጉ ሴትን ሲደፍሩ የነበሩት በህይወት ተርፈው ነገ ሰው የሆኑ ለታ በጣም ማለት እነሱ ናቸው የሚጎዱት። የሰሩት ስራ አናታቸውን የሚቆረቆራቸው እነሱን ነው ከሴቶቹ በላይ። አዎ አውሬዎች ናቸው። ግን የሚገርምሽ ብዙ ጊዜ እንደዚህ አይነት በደል ያደረሱ ሰዎች በጣም ሀምብል ሆነው መጨረሻቸው ታያቸዋለሽ። በተለይ እዚህ ሀገር በጣም ሩህሩህ ሆነው አስተማሪ ሆነው ምናምን ወደፊት ነው የምልሽ። ወደፊት አንድ ቀን ይኸውልሽ እነኚህ ልጆች የሴት ልጅ አባት ሊሆኑ ይችላሉ በሆነ አጋጣሚ። ከዛ ያቺ ሴት ልጃቸውን ሲያስቡ ያ የሰሩት በደል ባይዘው አበሻ ምን አለ መሰላችሁ አንናገር እንጂ ብዙ ነገር ማለት የሰራ ነው እንትን የሚለን ባላረኩት ኖሮ የሚያሰኝን ብዙ ነገር አለ። ግን እንደ ካልቸር ሆኖብን ብዙም ኢንላይትመንት ስለሌለ ኦፕንሊ ወተን እኔ አሁን እንዳልኳችሁ እኔም በተጠለፍኩ ኖሮ ያል ሌላ ሰው ላይለው ይችል ነበረ። ዩኖ ግን ሰው ለማስተማር እስከሆነ ድረስ ምን ችግር አለው? እዚህ ምድር ላይ ምንም አዲስ ነገር እኮ የለም። ግን እነኚህ ሰዎች ይሄን ታሪክ ሲሰሙ ወደፊት ልጆቻቸው እንዲህ ተፈጽሞ ነበር፣ ምን አይነት ሰው ነው ልጆችን እንደዚህ ያደረገው ብሎ ሲጠይቋቸው እሱ ራሱ ያደረገ እንደነበረ ሲያቅ እንዴት እንደሚያመው I guarantee you። የፈለገ ሰው ኃጢአት ሰርቶ ሰው በደል ሰርቶ የፈለገ ነገር ቢሆን at some point ባዘር እንደሚያደርገው I guarantee you። ምክንያቱም ህሊናችን ነው። የፈለገ ነገር ቢሆን ህሊና አፕሩቫል አይሰጥህም ላጠፋው ጥፋት ወይም ደግሞ it's because of this reason that you did this ስለዚህ it's okay you have a good excuse ሊልህ አይችልም። ህሊና ህሊና ነው። እና ቤቲ I guarantee you የሰው ልጅ እንትን ይላል። ግን የትግራይ ህዝብ ግን ምንም አይጎዳም። ሰው ይሞታል። እውነት ለመናገር ምን ብላችሁ ሰዱት መሰላችሁ የሚሞቱት በቃ እግዚአብሔር ሜቢ ልክ ያኔ ድሮ ባይብል ላይ በኖህ ዘመን እንትን ሆኖ አልነበረ የሰው ልጅ በሙሉ ዘር ከምድር ላይ ጠፋ ሲባል አሁን ልክ ዛሬ ላይ ሆናችሁ ስታስቡት 7 ቢሊዮን ህዝብ ቢጠፋ ብላችሁ አስቡት። እግዚአብሔር እንደዛ አይ እንደዛ አያደርግም አምላክ። በዛ ጊዜ ምናልባት 2000 ሰው ሊኖር ይችል ይሆን 2000 3000 ሰው ምን አናውቅም። በጣም ትንሽ ሰው ነው የሚሆነው። ግን ምንድነው ዛሬ ላይ ማለት ነው ያ አይነት ጥፋት እዛ አካባቢ ኢትዮጵያ ውስጥ ይሄን ያክል ሰው መሞት አለበት ተብሎ የተፈረደ ከሆነ ጌስ ዋት ጦርነት ኖረ አልኖረ ሰው ይሞታል። በኮቪድ እኮ ስንቱ ረግፏል እዚህ ሀገር።
ምናልባት እኮ ትግራይ ውስጥ የሞተውን ያህል ወይም ከዛ በላይ አሜሪካ ውስጥ እኮ በኮቪድ ረግፏል ብዙ ሰው። ታፍኖ ማለት እኮ ነው። ይሄ ራሱ እኮ ቶርቸር ነው። አየር አተህ ታፍነ ግማሹ በብዙ አሰቃቂ ነገር ነው የሞተው። ስለዚህ ምንድነው ትግራይ ላይ ኦፍኮርስ ያማል፣ ግን ሁሉም ዓለም ላይ ሞት አለ ዛሬ ላይ። በቃ በተለይ ላስት ይር ብዙ ሞት የነበረበት አመት ነው 2013 ወይም ደግሞ 2020 በጣም ብዙ ሞት ዓለም በቃ ዓለም ላይ ሞት የተንሰራፋበት አመት ነው የነበረው። ስለዚህ በዛም አለ በዚህ ሰው መሞቱ አይቀርም። እንዳጋጣሚ ሆኖ ደሃ ሀገር በጦርነት ይሞታል፣ ሀብታም ሀገር ሆስፒታል ይሞታል። እና ምልላችሁ ነው እኔም እናንተም አንቺም አንተም ትግራይ ላይ ብንሆን ወይ አማራ ክልል ብንሆን ኖሮ 50-50 ነው፣ ወይ እንሞታለን ወይ ተቆራርጠን እንተርፋለን ወይ ምናምን። እና እኛ ውጭ ስላለን ምንም ስለማይመስለን ሳይሆን የእግዚአብሔር ስራ ነው። በዚህ ሰዓት የሚሞቱት እዛ ውስጥ ይሆናሉ፣ የማይሞቱት ልክ ባለፈው የኢትዮጵያ አውሮፕላን ሲከሰከስ የተረፉ ሰዎች እኮ አሉ። ፍላይት አምልጧቸው ፍላይታቸውን ለሌላ ለቸኮለ ሰው ሰጥተው ምናምን እንደዛ ማለት እኮ ነው። እና ሰው እግዚአብሔር የፈቀደውን እድሜ ነው የሚኖረው። አሟሟታችን እንዴት እንደሆነ አናቅም። ባስኬትቦል ፕሌየር እንትና ማን ነበረ? ኮቢ ብራይንት። ኮቢ ብራይንት እና ልጁ ጓደኞቿ ምናምን አንድ ላይ ሆነ በአንድ ፕራይቬት ፕሌን ምናምን እየሄዱ ሄሊኮፕተር እየሄዱ አይደል የሞቱት ተከስክሰው። አሁን እነኛ አይነት ሰዎች የሀብታቸው ልክ የሕክምና የሚያገኙት የሁሉ ነገር ስታዩ ለክሸሪስ የሆነ ምናምን ላይፍ የሚኖሩ ምን ነው ሞት ባይኖር ገንዘባችን እስኪያልቅ ድረስ ሞት ባይኖር ሊያሰኛቸው የሚችል ኑሮ የሚኖሩ ሰዎች እንኳን በእንደዚህ አይነት ነገር ይሞታሉ። የቀንና የእድል ጉዳይ ነው አሟሟታችን የሚለያየው። ስለዚህ ይሄ እንዳበሻ እናንተ እዛ ሆናችሁ እንዴት ትላላችሁ? ለምን እዚህ አትመጡ ምናምን ምናምን? it's not on me እሱ እግዚአብሔር ነው ያንን ያደረገው። እኔ መሞት ከሌለብኝ እዚህ ስለሆንኩ ብቻ አይደለም፣ እዛም ብሄድ እግዚአብሔር ላይወስደኝ ይችላል ቀኔ ካልሆነ ነው። ስለዚህ ግን ምንድነው ያልፋል፣ ማለፉ አይቀርም። I guarantee you እግዚአብሔር ጉልበት ይስጣቸው ይህንን ህዝብ ነጻ ሊያወጡ ነው። ህይወታቸውን ላይ ላደረጉ እግዚአብሔር ጉልበቱን ሁሉን ይስጣቸው። እውነቱን እግዚአብሔር ያውጣልን፣ ወደ እርቅ ያምጣን። ሌላ ምንም አይደለም። ያልፋሉ ሁሉም ነገር፣ አንገሩም ያልፋል። አይ ጋራንቲ ዩ ነገ ጠዋት ይሄ ጦርነት ቢቆም ነው የምላችሁ፣ ቴራፒ ሲደረግ ምን ሲደረግ በሁሉም ሳይድ ማለት ነው። አዎ ትልቅ ውይ ጠባሳውማ እንዴ! እኔ አሁን በግሌ ብትጠይቂኝ እግዚአብሔርን ነው የምልሽ፣ በግሌ እኔ አበሻ የሚባል ሰው በቀን ያላምንም ከእንግዲህ ወዲህ። የእውነቴን ነው የምላችሁ፣ እኔ ሰው አላምንም ከእንግዲህ አበሻ ተብሎ በግሌ ድሮ አረ ነውር ነው እንዳይባል የምለውን እኔ አሁን ሰው ቤት አበሻ ቤት ሄጄ እኔ እንጃ ማ ቤት እንደምበላ። እኔ ተጋሩ ቤት ካልሆነ ሌላ ሰው ቤት አም ጀስት ቢንግ ኦነስት ዊዝ ዩ ተጋሩ ቤት ካልሆነ እኔ ሌላ ሰው ቤት ሄጄ የምበላ አይመስለኝም። ወይም ደግሞ አንድ ትሪ ላይ እነሱ እንዳም እጅጃቸውን እየተከተልኩ እነሱ የቆረሱበት ቦታ እየቆረስኩ የምበላ ነው የሚመስለኝ። ከፊቴ ራሱ የምበላ አይመስለኝም። እንዴት እያዞርኩኝ ቢቢ እሷ እዚህ ጋር ስትቆስ ከጎኗ እኔም እንዴ አዎ፣ ወይ አብረን እንሞታለን ወይ አብረን እንቀራለን። እኔ እንጂ ብሞት ወይም ቤታቸው ሄጄ እንደ ድሮ እንደ ባህሌ ከቤቴ በልቼ ሄጄ አይ በቃ የሚጠጣ ብቻ ስጡኝ ብዬ ፊቴ የተከፈተ ብሞት እኔ አልደፍርም። ከእንግዲህ ወዲህ እኔ ኢትዮጵያዊ የሚባል አስፈርቶኛል እንጂ ይሄ ልጆች ስሊፕ ኦቨር ምናምን ጋይስ እንዳትሞክሩት። ከእንግዲህ ወዲህ አበሻ ቤት ልጆች ስሊፕ ኦቨር ብሎ መላክ እዚህ እኔ እንዴ ምን በወጣኝ እዚህ ጋር ከእግዚአብሔር ጋር ስጣላ ማድረው ነፍስ ውጪ ነፍስ ግቢ አበሻ ቤት ልኬ ከእንግዲህ ወዲህ
ያውም ግማሽ ተጋሩ የሆኑ ልጆቼ። አር ዩ ኪዲንግ ሚ? እንዴ አር ዩ ኪዲንግ ሚ? እንዴ ይሄ ሁሉ ትግራዋይ የሚረግፈው እኮ እንደነኚህ ልጆች እነኚህ ህፃናቶች ስለሆኑ ነው። ቢያገኟቸው እኮ ይጨርሷቸዋል። እኔ እንደዛ ነው፣ እንደ ልጆቼ ነው ያንን ህዝብ የማስበው። ያ ህብረተሰብ ሲሞት እንዴ ልጆቼ እኮ እዛ ቢኖሩ ኖሮ እንደነ ሞናሊዛ እኮ ሆነውብኝ ነበረ። ዋና ዊ ታክን ባት እና ከዚህ ህዝብ ጋር ነው ልጅ ስሊፕ ኦቨር የምትልቀው? ከዚህ ህዝብ ጋር ነው አንድ ቤተ ክርስቲያን ቆመህ አሃዱ አብ የምትለው? ኧረ በስመ አብ በኢየሱስ ስም አሉ እንጂ እኔ ይከብደኛል። እኔ ካሁን በኋላ የውጭ ዜጋ ይቀርበኛል ከኢትዮጵያዊ እንትን የማለት አይደለም። ሰው እንዲህ ጥሩ አይደለም እንዴ? ይቺ ምን አላት? ሰው እየገደለ አይደለም እንዴ? ኢትዮጵያዊ ሰው እያቃጠለ አይደለም እንዴ? ይሄማ እኮ ሴፍቲ ሜዥር እኮ ነው። ሴፍቲ ሜዥር ነው። አምነህ ተጋሩ ሆነህ ተጋሩ ቤት ነው የምትልከው እንጂ ልጅህን አምነህ ልደት ራሱ ልጆቻችሁን ልደት እንኳን ስትወስዱ ተጠርታችሁ ከእንግዲህ ወዲህ ማለት ነው። እኔ እንኳን የሚጠራኝ ተገላግያል። ተጋሩ ካልሆነ የሚጠራኝ የለም። እኔም አልጠራም አልፈልግም። ግን ልደት እንኳን ጥላችሁ አትመለሱ። ልጆቻችሁን አብራችሁ ሄዳችሁ ቁጭ ብለሽ አዳሜ እዛ ቻኪችዝም ይሁን ምንትስም ይሁን እቤትም ውስጥ ይሁን አብረሽ ቁጭ ብለሽ ልጅሽን ልቅምቅም አድርገሽ ሰብስበሽ ወደ ቤትሽ አለቀ እንጂ ልጅ አምኖ ሰው ቤት ነው ከእንግዲህ ወዲህ እንዴ? ያበራሽን ጠባሳ ያየ በሳት አይጫወትም ነው እናቴ። ተጋሩ ላይ የደረሰውን አይቼ ከእንግዲህ ወዲህ እኔ ሰው አምኜ እንደውም እኔ ሆኜ ነው አባታቸውንም ማ ካሁን በኋላ እኔ ሰው አላምንም። እግዚአብሔር አበሻ የሚባል ኢትዮጵያዊ የሚባል እኔ አላምንም። ትዝ ይላችኋል መጀመሪያ ላይ እናንተ ይሄ ባይብል ላይ ኢትዮጵያዊ መልኩን ነብር ዥጉርጉርነቱን አይለቅም የተባለው ይሄ ነው። ይሄ ታይም ነው። ከእንግዲህ ወዲህ ዓለም ላይ ኢትዮጵያ በክፉ ነው የምትታወሰው። ኢትዮጵያዊ ሲባል እነኛ እንዲያደረጉ እነኛ እንዲህ የተሰሩ የምንባልበት ይቺ ታይም ናት፣ እዛ ባይብል ላይ ያለችው ብያልኳቸው። ይኸው አሁን ዲስ ኢዝ ዋት አም ታክን አባውት። እንኳን የውጭ ዜጋ እኔ ራሴ ከዛ መሬት በቅዬ መጥቼ እኔ ኢትዮጵያዊ የሚባል አላምንም። ከእንግዲህ ወዲህ ገና ኢትዮጵያዊ ነው ሲባል መንገድ ላይ እኔ ሰላም አበሻ ነህ ወይ ብዬ እኔ አላናገርም። ከእንግዲህ ወዲህ ተጋሩ ከመሰለኝ አዎ ተጋሩ ከመሰለኝ ከመይ ምናምን ብዬ ይቀላቀል ይሆናል እንጂ አዩ ኪዲ ወይም ኦሮሞ ደግሞ ከሆኑ ጅርታ ጅሩ ምናምን ብዬ በቃ አለቀ። የመንበር አይደለም ለምለምዬ። እኔ ለዚህ ነው አሁን ዓለም ላይ እንዲህ ስራ ቦታ ባይዘወይ ልንገራችሁ። እንዳም አንድ ቪዲዮ ለቅላችኋለሁ፣ ትንሽ የክሊፕ ከበሽተኛ ሩም ያነሳዋል። በሽተኛው ደውሎ ነው የጠራኝ እና ስለኛ አንድ አበሻ ምናምን የሆነ ቻንል ላይ ነው እና ቀለበት የማድረግ የምናምን ነገር ነው እና ጠራኝና አንቺ ከኢትዮጵያ ነሽ ያልነበር እና የሀገርሽ ሰዎች ምናምን ብሎ ጠራኝ። ከዛ ቆሜ ስናወር እኔ ግን ምለው አለ ይሄ ሁሉ የሚወራው ነገር እውነት ሀገራችሁ እየተደረገ ነው እንዴ? ይሄ ኢትዮጵያ የሚባለው ኤንሽንት ክርስቲያኒቲ ምናምን ያለበት እግዚአብሔርን ነው የምላችሁ። ሸምቀቅ በቃ ምንድን ነው የምትሉት? ይሄ በደል የተሰራበት ሀገር ኤንሽንት ክርስቲያኒቲ ዘ ኦልደስት ክርስቲያኒቲ የሚባልበት ሀገር አይደል እንዴ? ዲ ዋት ጎውኗን ምናምን ነው ብሎ ያለው። እንደውም ብዙዎች የሚመስላቸው ሙስሊሞች ካሉ ሙስሊም ፖፒሌሽን ካለ ሜቢ ከቴሮሪስት ጋር ያገናኙታል አንዳንዶች። በሚገርማችሁ ይሄን ደግሞ እኛንን ማስረዳት ያለብን የኢትዮጵያ ሙስሊም እንዲህ አይነት የኢትዮጵያ ሙስሊም ከሌላው ሙስሊም ጋር ምንም እንደማይገናኝ እኛንን ማስረዳት ያለብን እንጂ እነኚህ ሰዎች በሚገርም ሁኔታ ተገርመው ነው የሚጠይቁት። እና ያሸማቅቃል፣ በጣም ነው የሚያሸማቅቀው። እና እኔ ያው ተጋሩ ነኝ፣ ትግራይ እኔ አም ፍሮም ትግራይ። ይሄ አታክ የሚደረገው ክልል ሪጅን ኢዝ ማይ ዳስ ማይ በርት ፕሌስ ብዬ ነው የምላቸው። ምን ልበል? አትሊስት ዴይ ፊል ባድ ዩ ኖ። እና ኤኒዌይ ትንሽ ተጫወትን እና ቲዲኤፍ እየገፋ ነው።
ደስ የሚለው ነገር ትግራይ ላይ የደረሰ በደል ሌላውም እየቀመሰ ነው and yeah ምንድነው ሁሉ ጊዜ consistently አንድ ነገር ከተታገልክ ከሰራ የምትፈልገው ነገር አቺቭ ሳታረግ አትቀርም ስለዚህ ድል ሁሉ ጊዜ ከTDF ጋር ነው I guarantee you እና ወዳችኋለሁ ሼር አድርጉ almost ስንት ቀን ይቀራው ሴፕቴምበር ላይ ጎፈንድሚ ሄዱና ፋንድ ሚ እንዴ ፋንድ ሚ እኔ ደግሞ ያንን ፋንድ ወስጄ ለቲዲ ኤ ነው ፋንድ ማረጋው መልሼ I just want to see how much you guys are willing to contribute እና እንዴ እኔ እንኳን እንደው በእኔ ስም ተጋሩ ይሄን ያክል ረርተው እኮ ሰብስቤ ምናምን ብዬ ማለት ፈልጋለሁ እንዴ አትሊስት በሱ እንኳን ብራግ ላርግ እንጂ እሄ ማማዬ ትንሽ she is here ወደኋላ እንጂ ደግሞ እንዳልኳችሁ ምን ብያችሁ ነበር ኪሎ ታያላችሁ ለልደቴ በፊት ብዬ የላላላሩን ጠበቅጠበቅ አድርጌ እመጣለሁ አላልኳችሁም አም ወርኪንግ ኦን ኢት እና ያው ታይ ማማዬ እና ሂዱና ፈንድ አድርጉ ጎፈንድ ሚ ላይ ከምሬ ነው የምላችሁ ተባበሩ እና የት አለ ጉራ ብቻ እንስማና የት አለ ሰሞኑን ደግሞ እንደዚህ ፈታ እንላለን አንዳንድ ነገር እንትን እያለን ከጦርነት ወጣ ያለ ነገር የእውነቴን ነው የምላችሁ ብሬናችን ሪከቨር ማድረግ አለበት እኔ አለምንም ጥርጥር ፊት ለፊት ነው የምነግራችሁ ባህሪ ተቀይሯል በብዙ ነገር ትግስት የለኝም ምናምን ጦርነቱ ውስጣችን ማሪኔት አድርጓል አይ ዊል እሺ ቤትዬ እና ብዙ ነገራችን ተበላሽቷል ግን ዳትስ ፋይን ህዝብስ እየሞተ አይደለም እንኳን እኛ እንትን ልንል እና ምንም ችግር የለም ያው ነን እና በሌላ ነገር መገናኘት አለብን ተገናኝተን what are you doing እንዴት ነው like I don't know day in day out በየቀኑ ላይፋችን እንዴት ነው እየመራን ያለ ነው እንትን ያለው ሁሉ like አለ አይደለ የራሱ የሆነ እኔ በግሌ ማረገው ነገር ካለ ከዚህ ነገር ሂል ለማድረግ ወይም አንቺ ወይ አንተ የተለየ የምታረጉት ነገር ካለ የተለየ ነገር ምክንያቱም ብዙ ሰው እርግጠኛ ነኝ ክሉለስ ነው እና how to handle it depression anxiety ብዙ ነገር ሊኖር ይችላል በዛ ላይ ኮቪድ you know ሰው ከሰው ጋር እንዳይገናኝ አድርጓል መገናኘት የለም እንደውም እድሜ ለፌስቡክ እግዚአብሔርን ሶሻል ሚዲያ ባይኖር ራሱ እንዴት ነበረ ሰው መቼም እንደ ልጅ ቲቪ ላይ ሲያፈጥ አይውልም you know እና ተገናኝተን እንጫወታለን አንዳንድ ሌላ ቶፒክስ ይፈልጋለሁ እናንተም አይዲያ ካላችሁ you can toss it እና በአንዳንድ ነገሮች ላይ ለየት ያለ ከጦርነቱ you know once a week እኮ ሊሆን ይችላል ሁሉ ጊዜ 24/7 ድዌል ማድረግ የለብንም እዛ ላይ አይ ዊሽ እኔ ጦርነቱ አልቆ በቃ በሌላ በሚያስደስት ነገር ምናምን ብንገናኝ ደስ ይለኛል ከዚህ ሰው ያማል በጣም በየቀኑ ሁሌ ስለ ጦርነት ስለ ረሃብ ስለ you know atrocities ምናምን እያወራ ወይም እየሰማ መኖር ይሰለቻል በጣም እና ይሄን ይመስላል I guess that's it አይደል ኮኒዬ ደዊ
ስለ ሩቂያ መጠለፍ እናውራ እስኪ። ስንት ልጅ ወለደች ምና? በጣም በጣም ቤትዬ፣ በጣም ኢትስ ሶ ዲፕሬሲንግ። እና ባይ ዘ ዌይ ዊር ናት ጎና ቢ ዘ ሴም። ካሁን በኋላ አንድ ነገር ማወቅ ያለብን ሁላችንም ዊር ናት ጎና ቢ ዘ ሴም። እንደ ድሮ ደስታችን ራሱ አዲስ ቨርዥን ነው የሚሆነው። ይሄ የድሮ አይነት ደስታ ምንም እንዴ? እኔ አሁን ለምሳሌ ድሮ ሰው ምናምን እንደው ልጆቼን አደራ ምናምን አይደለም የሚጸልየው ወደ እግዚአብሔር። እኔ ደግሞ እግዚአብሔር ሆይ አደራህን እኔን ጠብቀኝ ልጆቼ እንዳሳድግ ምናምን ማለት ለመሰለህ ማለት ሰልፊሽነት። ሰው ራስን ስትጠብቅ ሰው ሰልፊሽ ሆንክ ነው የሚመስለው። ግን እኔ ስለ ራሴ የማስበው መጀመሪያ መቼስ መጀመሪያ ተጠሪ እኔ ለልጆቼ እና I have to be okay in every way, you know, ልጆቼን ቴክ ኬር ለማድረግ እና ለዛ ነው አምላኬ ሆይ አደራህን እንደው ጤናዬን ምናምን ለልጆቼ ያቆየ ማሜ ለራሴ ነው የምጸልየው። እንዴ ልጆቼ እኮ እንትን ዩ ኖ ምን የፈለገ ነገር ቢሆን ወላጅ ወላጅ ነው። የፈለገ ነገር ቢሆን ነው ኦፍኮርስ አንድ ነገር ብንሆን እዚህ ሀገር ለአዳፕሽን ይሰጣሉ ምናምን ዩ ኖ ግን ኖ ማተር ዋት ራስህ ኑርላቸው። በተለይ የተለየ ካልቸር ውስጥ ያደጉ ልጆች ካልቸራቸው አሜሪካን ያልሆነ ነው ያስፈራል። እና ኤኒዌይ ብዙ ነገር ነው ያለው እና ብዙ የምንጸልያቸው ነገሮች እንዴት ነው የምንጸልየው? ምንድን ነው የምናደርገው? ስለ ዘር ራሱ ላይክ በእውነት በደንብ መነጋገር እኮ አለብን። ሰው ለምንድን ነው ሰው ሲሆን የሰው ዘር ሲሆን ሰው ዘሩን በቃ በዘሩ እንዲኮራ የማይፈለገው ለምንድን ነው እንዴ? እንደዛ ቢሆን ታዲያ ለምን ይሄ ስንዴ እህል ነው ይሄ ገብስ ነው ይሄ ምንድን ነው ጓያ ነው ምናምን እንሌለ እንዴ? ለምን ታዲያ እንደዛ ከሆነ ለምን አስፈለገ? ይህ ነው ፊቲንክ ባለት ሁሉም ዘር ዘር ነው። ሁሉም ኳሊቲው ይህ ነው። ስንዴው ለብቻ ከሆነ ጥቅሙ ሌላ ነው ምናምን ጤፍ ከሆነ ይህ ነው እንዲነውት እንኳን አይደለም ስንዴና ገብስ ልናደባለቅ እኛ እንዴ ማኛ ጤፍ አይደለም ይሄ ነገር ተነካክቷል ብለን ያዙ ይልቀቁኝ የምንላለ እንዴ? ነጭ ጤፍ አይደለም ብለን እና ማለት አንዳንዴ ነገሮችን እንትን ስታደርጉ ልክ ቅድም እንዳልኳችሁ ማለት ነው በጠለፋው እንዳልኳችሁ ሰው ሲሆን ዘሩ ያመናል። ለምን ዘር ጠራ ማለት ለምን እንዲህ ዘር ነኝ አለ? ለምን ኢትዮጵያዊ ነኝ ማለት ማለት መሰላችሁ? ለምን እህል ነኝ አይልም። ለምን ስንዴ ነኝ አለ እንደማለት ነው። ዩ ኖ ግን በሚገርማችሁ መልኩ ማማ ዩ ካን ጎ ጌት ሄር ላይክ ዊ ሃቭ አ ፊው ሚኒትስ ኤኒዌይ። በሚገርማችሁ መልኩ ግን እኔ ትዝ የሚለኝ ነገር አዲስ አበባ ነጭ ጤፍ ተብሎ ማኛ ነጭ ነጭ ማኛ ተብሎ ይሄ እንዴት ማኛ ነው ብሎ ሸጡ። የተደባለቀ ጤፍ ተብሎ ኡ ያዙ ይልቀቁኝ ይመለስ እህሉ ሁሉ ይባላል እኮ ነው። ሰርገኛ ካለን ሰርገኛ ነው የምንጠብቀው እንጂ ጥቁር ጤፍ አንጠብቅም። ጥቁር ወይም ቀይ ጤፍ እና ዘረኛ አይደለሁም ስትል እኮ እንዴ ይሄንን እህል እንዲህ መርምረህ ዘሩ ለምን ተደባለቀ፣ ለምን ነጭ የተባለው ነጭ አልሆነም የምትል ከሆነ ሌላው ታዲያ እኔ ዩ ኖ እኔ እንዲህ ነኝ ብሎ ሲል ለምን ነው የሚያመን? እንዴ ዳስ ዋት ሜክስ እኮ ዩኒክ አይደል እንዴ? 80 ምናምን እኮ ያደረገን ዝም ብለን ኢትዮጵያ ብንል እኮ በቃ ለምን 80 ምናምን መባል አስፈለገው? አንድ አይደለንም እኮ እንደ ህዝብ አንድ ነን እንጂ we're not one guys። እንዴት ብሎ ነው አንድ ልንሆን የምንችለው? we don't talk the same language like አማርኛ እንግሊዘኛ አለ ነበር። አማርኛ፣ ጉራግኛ፣ ኦሮምኛ፣ ትግርኛ guess what አደርኛ፣ አገውኛ አረ ማአት አይነት እንዴ ኦቨር ጉራግኛ ራሱ የስልጤ የሰባት ቤት የእነሞር እነ ምናምን ምናምን እነኚህ በጠቅላላ እኮ የየራሳቸው ዳያሌክት ያላቸው ናቸው። አማርኛ ብትሉ ዘ ሴም ቲንግ
ተክረኛ በትሉ ስቲል ሌላው ማህበረሰብ ችግሩ ምንድነው? ኤርትራዊና ትግራዋይ ማይለየው ትግርኛው you know ከማይ ምናምን እኔ አሁን ለያለሁ አይገርማችሁ? ኤርትራውያኖች ሲያወሩና ትግሪ ተጋሩ ሲያወራ ለያለሁ። ትግርኛ አድግራት ተወልዶ ምንድነው 40 የወጣው ኤርትራ ምናምን ሳምቲንግ የሚሉት ነገር አላችሁ። ለምን በጣም የተለያየ ሆኖ ማለት ነው እና ምን ለማለት ነው በጣም የተለያየ ነው እንኳን ሌላው አማርኛና ትግርኛ within the same እንትን ውስጥ እንኳን ትራይብ ውስጥ እንኳን በጣም የተለያየ ናቸው you know ሌሎቻችን መለየት ስላልቻለን የተጋሩ ትግርኛና የኤርትራ ትግርኛ እንደ ቻይና መለየት ማትለዩት ስለሆነ ነው እንጂ እንደ ቻይናዎቹ በጣም የተለያየ ናቸው። ለዛ ነው በታሪክም የኤርትራ በደል በተጋሩ ላይ እንደ ጁንትን ጁንታ አለል ነበር እንደ ባንዳ እየተባሉ ሚላከክባቸው እኮ ዩ አንድ አይነት እንደ ቻይና ስለሚመሳሰል ነው ቋንቋው ግን አይደለም። እና ኤኒዌይ 84 እና ከዛ በላይ ቋንቋ አለን እኮ እኛ ምናምን ብለን የምንኮራ ከሆነ ልንጠቀምበት ግድ ነው። አለዚያ ቋንቋ ይሞታል። ለግዕዝኛ ግዕዝኛ ልበል ግዕዝ እየጠፋ ያለው እኮ ተናጋሪው ከቤተ ክህነት አጥር መውጣት ስላቃተው ነው። አንድ ማህበረሰብ ግዕዝኛ የሚያወራ ማህበረሰብ ቢኖር እኮ ይሄ ቋንቋ ያድግ ነበረ። ኢትስ አንፎርቹኔት ከቤተ ክህነት ክልል ስለማይወጣ እየጠፋ ነው። ያ አልኩኝ እኮ አማርኛና እንደዛው ነው። በአማራም በተጋሩም እንደዛ ነው። ትግርኛቸው የኦሮምኛም እንደዛ ነው። አሁን ለምሳሌ የሸዋ አማራ ኦልሞስት አማርኛ ነው። ማንጋደድ ነው ልክ እንደ መቀሌ ትግርኛ ነኢ እንደ ነኢ ለማለት ነኢ ምናምን ይላሉ አይደለ? በኦሮምኛም ነገሮች ጋደድ ያሉ አማርኛዎች ናቸው። ማስታውሰው ካለ እስኪ ምን አለ? አይ እኔ እንኳን ያው ወደዛ ከክልል ባልወጣ ጥሩ ማላቅበት ጋር ገብቼ እንዳልዘላብን እና ምን ልላችሁ ነው? ሄ ማማዬ ሄ ዴባ Hey, you can go in here. No, you can go in here if you want. Okay. Get my book down. No? Mendino, lahja. Lahja mendino. ነይ ማለት ነው ለሀጃ ይሲሄን ነው ብላችሁ። አሁን ይሄ እንግዲህ በጣም በጣም አርካይክ የሆነ እንትን ነይ ማለት ሊሆን ይችላል። you need to put a belt on እና አሁን ለምሳሌ ስለ ኢትዮጵያ ሲወራ ሌላ ሀገር ኢትዮጵያኖች እንዴት ናቸው ሲባል ምግባቸው የተለያየ ነው ምናምን ምናምን ለምሳሌ ቋንቋቸው ያ ነው ውበታችን ያ ነው that's what makes us unique ግን አሁን ግን በግድ ሁሉም አማርኛ ተናጋሪ እንዲሆን ከተደረገ ሁሉም ዶሮ ወጥ እንዲበላ ከተደረገ ታዲያ ምን ለየው? አሜሪካ ቴክሳስ ብትመጣ በርገር ነው የአሜሪካ ስቴፕል ምግቦች ማክ ኤንድ ቺዝ በርገር what else የአሜሪካን ፉድ like hot dogs nachos is Mexican you see hot dog sandwich pizza pizza it's from Italy. There you go smart you know hot dog and burger mac and cheese and then you staple the American magwash nacho you go anywhere meatloaf and then you betaklala bacon and egg manamul by the way Benny but I'm fatana me this lijochi I dabbaru very Ethiopian accent Why? You see what she's saying? Ethiopian accent. Ani betam no maznanacho. Sarah. Anti demo ba amarinya Sarah belesh demo lena negem latamech. Anna enneñi nacho ka Texas eska Minnesota betid. Ka Washington DC we ka Baltimore eska
ካሊፎርኒያ ብትሄድ የአሜሪካ ምግብ እሺ እሺ ወዲ ሀጸይ ወዲ ሀጸይ ዮሐንስ የአጼ ዮሐንስ ልጅ እሺ እና in all directions አሜሪካ ብትሄዱ ከነኝ ይሄ ነው ስቴፕል ምግባቸው አይደለ ግን ኢትዮጵያ ብትሄዱ ትግራይ ብትሄዱ ጥህሎ ምጥን ሽሮ አለ አምባሻ አለ ህልበት አለ ይሄ ሳሴጅ የሚመስል ደግሞ ስሙ ትዝ አይለኝም የአዲግራት በደንብ ስታፍ አርገውት አንጀቱ ምናምን በጣም ነው የሚጥመው እሱ ስሙ ትዝ አይለኝም እሱ አለላችሁ ጠላ የትግራይ ጠላ የትግራይ ጠጅ ማይ ገነስ ከዛ ደግሞ ወደ አማራ ክልል ስትመጣ ማኛ ጤፍ የጤፍ እንጀራ የዶሮ ወጡ ሽጥ ምንድን ነው ምንቸት አብሽ ምራቃችን ማለት ልዩነታችን እንዴት እንደሚያምር ነው መናገራችሁ ምንቸት አብሽ የጎመን ምንቸት ውጣ የዶሮ ምንቸት ግባ ማለት ማአት ምንቸት ነው ያለን እና እዛም ጠላ በሉ ደረቆት ምናምን አረቄ ካቲካላ የሚሰራው አማራ ክልል ልዩነታችንን ነው መናገራችሁ ኦሮሚያ ብትሄዱ የኦሮሞን በጣም የምወደው አንድ ነገር ቀምሳችሁት ከምታውቁ ካላችሁ በጣም ልክ ለአመት ባለ ትልልቅ ነገር ዶሮ እንደሚሰራ እነሱ ጋር ምን አለ አንድ እኔ በጣም የምወደው ነገር የግሌ ነው እንጂ ነው ማለት አይደለም ግን የክብር ነገር ምን አለ ቆሎ አለ የገብስ ቆሎ ነው ምናምን ተሰርቶ ውስጡ የቡና ፍሬ እሸት የቡና እሸቱ አይ ቲንክ ተቆልቶ ነው መሰለኝ እሱም እዛ ውስጥ ይገባበታል በቅቤ ታሽቶ ኦ ማይ ጋድ ዩ ሃቭ ኖ አይዲያ እንደ ጭኮ በሉት በቃ እንዲተደርጉ ነው የሚሰጣቸው ወይኔ እኔ ቤተሰቦቻችን ነበሩ ይመጡ እና ሲመጡ ቤት ይዘውልን የሚመጡ ምናምን በቃ ዩ ሃቭ ኖ አይዲያ ገና መጡ ሲባል የሚታየኝ ያቆሉ ነው በጣም ነው የሚጥመው አይ ዶንት ኖ ካገኛችሁት የኦሮሞ ማህበረሰብ መታቁ ከሆነ ጠይቋቸው በተለይ ኢትዮጵያ ያላችሁ ዩ ሃቭ ኖ አይዲያ ቆሎ በቃ ብትን ቆሎ ትጣላላችሁ እሱን ከቀመሳችሁ በጣም አሪፍ ከነሱ ካልቸር ሞዶ ጭኮ እርጎ ምናምን የወተት እንትን በጣም ሪች ናቸው እነሱ ጉራጌ ክትፎ ምኑ ቡላ ስንቱ ተወርተው ይሄ ሁሉ ምን ቆጥሮ ሀረር ደግሞ ስትሄዱ ምንድን ነው ይሄ ሀለዋ መለዋ ምናምን ሀለዋ መለዋ ምንድን ነው መበርቂት ነው ምናምን ስማቸው ብዙ ጥሩ አይደለም እኔ ስም ላይ እና ኤኒዌይ መበርቸስ ነው ምናምን የሆነ ስም አለው በጣም አሪፍ አሪፍ ነገሮች ማር እነሱም አሪፍ ናቸው በጣም ብዙ ነገር ይሄ ሁሉ አልባሳታችን ወርቃችን እንኳን አስቡት እንዴ ወርቅ ራሱ እኮ የአንገት መስቀል አይተህ እኮ ይሄ መስቀል እንኳን አይደለም ከክልል ክልል አማራ ውስጥ ራሱ ይሄ ማንትስ ነው ይሄ አፍሮ አይገባ ነው ይሄ እንትና ነው ስማቸው ራሱ ብዛቱ ይሄ ሁሉ ውበታችንን ግን ጨፍልቀን ይሄን ሁሉ ወርቅ መስቀል ጨፍልቀን እንዲናድርገው በቃ ልሙጥ ይሁን ካልን ቋንቋዎች ሁሉ ተጨፍልቀው አማርኛ ብቻ ይሁን ካለን ልብሶች ሁሉ እንደገና ተሰርተው አንድ አይነት ልብስ ይሁን ብለን ካለን ምኑ ነው ታዲያ ውበታችን ወጦች ሁሉ ዩ ኖ ቴክስቸራቸውን አተው ሁሉም ሽሮ ይሁኑ ካለን ምንድን ነው ታዲያ where is the beauty ለዛ ነው የፀጉር አሰራር ራሱ እንዴ እኔ አንደኛ ክፍል ነው ኪንደርጋርተን እያለሁ አንድ ማስታውሰው ምስል ነበር ግድግዳችን ላይ ክላስሩም ውስጥና የትንጋ ክላስሩማችን ግድግዳ ላይ ትልቅ ፖስተር ነበረ 6 አመት ምናምን ሆኜ ነው ማስታውሰው እና እዛ ፖስተር ላይ የሚያሳየው የኢትዮጵያ ብሔር ብሔረሰቦች ነው የሚለው አይ ቲንክ እንዳለ እንትኑ ማለት ነው ከሰሜን ኢትዮጵያ ሼፕ ላይ የሰዎች አንገት ምናምን ነው እና በትልቁ ነው የትግራዋይ ሹሩባው ሳዱላ
ይሄ ሳዱላ የምትሉት ምናምን ቁንጮ ምናምን ያለበት ሁሉ እንደገና ደግሞ የተለያየ ብሄር ብሄረሰብ የአፋር ብትሉ የሁሉም ሄር ስታይል እና የአገር ባህል ልብስ ነው። ተቆርጦ ተቆርጦ ነው የምታዩት። ግን ሶ ቢዩቲፉል ስቲል እንትኔ ውስጥ አለ፣ ሜሞሪ ውስጥ አለ፣ ፒክቸሩ ይታየኛል። እና ድሮም እኮ ያ ነበረ ሰዎች ስለማይናገሩት ነው በዛን ሰዓት ዶርዜ ሀይዞ ምናምን ትዝ ይላቸዋል። የዶርዜ ሀይዞ ምናምን የሚባል ማአት እኮ ነው ወላይታ ስማቸው። እኔ ራሷን ብታምኑም ባታምኑ ስለ ቤኔሻንጉል ጉምዝ የሰማሁት በጣም በጣም ቅርብ ጊዜ ነው። ስማቸው ደስ ይላል። ቤኔሻንጉል ጉሙዝ ለቅ የሆነ እኮ ሌላ ነገር ነው ማለት ሰምተነው ስለማናቅ እንዴ። የሀመር ብሔር እኔ አሁን ማን ነበረ ስሙ ጎሳዬ ሲዘፍን ትዝ ይላችኋል? ለሀመር ሴት የዘፈነው በጣም ደስ የሚል ዘፈን ኢቫንጋዲ ላይ ማለት ነው። ለሀመር ሴት የዘፈነው ሀመር እኛውን እንግዲህ ሀመር በዛን ሰዓት እኔ ሀመር የሚባል እኔ ማቀው መዶሻ ነው እንጂ ሀመር የሚባል ኢትዮጵያ ውስጥ ጭራሽ ማህበረሰብ መኖሩን እኔ የዛኔ ነው። እኔ ሰምቼ አላውቅም ነበር ሀመር የሚባል ማህበረሰብ እንዳለ። ምኑ ቢቆጠርኩ ማናቃቸው ስንት ነው ያሉት? ግን ውብ የሚያደርገን እሱ ነው። አንዴ ልጆች እየተሻገሩ አቴንሽን ትልበሪ እና ቢሆንም ራሱ ሰዎች በቃ እኔ ራሴን ችዬ ልታወቅ ቢሉ ስ ምንድን ነው በቃ ጋድ ጊቨን ራይት አይደል? ጥፋት ደግሞ ከሆነ ጥፋተኛው እግዚአብሔር ነው ሊሆን የሚገባው። ከሆነ በኢትዮጵያኖች ጭንቅላት የኢህአዴግ አድሚኒስትሬሽን ሳይሆን ለምን የተለያየ ቋንቋ ተናጋሪ ሆንን? ለምን ሁላችንም ኢትዮጵያኖች አማርኛ ተናጋሪ አድርገህ አልፈጠርከንም ብለህ እግዚአብሔርን ነው መጠየቅ ያለብህ። አም ሲሪየስ ማለት አንዳንዴ ሰው እንዲህ ዳያሎግ ስታረቡ ኦፌንድድ ይሆናል፣ ግን ዳስ ዘ ትሩት። እግዚአብሔርን ምናምን ግለጽልኝ ብለህ መጸለይ ነው በቃ እንዲገልጽልህ። ለምን አንድ ሀገር ውስጥ 84 ምናምን ቋንቋ ፈጠርክ? እኛ የምንፈልግ የነበረው ሁሉም ሰው በአማርኛ እንዲያወራ ነው ብለን መጠየቅ ነው ያለብን እንጂ nobody is responsible for being who they are። እኔ እኮ ብችል ትግርኛ ባወራ ደስታዬን አልችለው፣ ቋንቋ አይደለም ነው እና ምክንያትም ስላለው ነው የተለያየ ቋንቋ ያደረገን። ምናልባት ሁላችንም አንድ አይነት ቋንቋ የምናወራ ቢሆን ኖሮ የአንዱን ካልቸር ሚስጥር አንዱ ይሰማል፣ የአንዱን በደል አንዱ ይሰማ ምናምን ጸበጸብ ልንሆን እንችል ነበር። ሁላችን አንድ አይነት ብናወራ ምናልባት ለእኛ አድቫንቴጅ ነው። እንደ ባቢሎን ጊዜ አስቡት። የባቢሎን ግንብ ሲገነቡ አይደል ወደ እግዚአብሔር ወደ ሰማይ ለመውጣት የባቢሎን ግንብ ሲገነቡ አይደል ቋንቋቸውን የበታተነው? እንዲህ ምናልባት እኛ ይቺ ኢትዮጵያ የሚሏት ሀገር እሷ ራሷስ ብትሆን ባቢሎን? እንዲህ ይሄ ሁሉ አንድ ህብረተሰብ ይሄ ሁሉ የተለያየ ቋንቋ አለው ለምንድን ነው? ጀርመን ብትሄድ ደች ያወራሉ፣ እንግሊዞች እንግሊዘኛ ያወራሉ፣ ፈረንሳዮች ፍሬንች ያወራሉ። ዩ ኖ ስካንዲኔቪያንስ የራሳቸው ቋንቋ ያወራሉ። ኬንያዎች ስዋሂሊ ያወራሉ። ሁሉ የራሱ ቋንቋ ነው የሚያወራው። ኢትዮጵያ ውስጥ ግን እንዴት ነው ይሄ ሁሉ 80 ምናምን እና ተሳስተው እንዳይሆን ባቢሎን የነበረ መሬት ኢትዮጵያ ያሉት ጠርጥሩ። እና ነገሮች ሲሆኑ ምክንያት አላቸው። ልክ እግዚአብሔር የባቢሎንን ህዝብ ቋንቋቸውን ብትንትን እንዳደረገው የኢትዮጵያውንም
አንድ ህዝብ አድርጎ የበተነበት ምክንያት ሊኖረው ይችላል። ለምንድን ነው እኛ የግድ ሁሉም ሰው ባንድ ካል እንዴ ባንድ ካላወራ ባንድ አፍ ካላወራ ብለህ ትላለህ? እንደ አይባልም። በስልጣኔም አያስኬድም፣ በሃይማኖትም አይሰራም። በቃ ናቹራሊም ጀስት ዳዝንት ሜክ ሰንስ። እና ምክንያት ቢኖረው ነው። ግን እንደ አንድ ማህበረሰብ በህግ እንደሚተዳደር ኦፊሻል ላንጉጅ ያስፈልጋል፣ ያስፈልጋል። እሱ ግዴታ ነው መሆን ያለበት። ሁሉም ማህበረሰብ ኦፊሻል ላንጉጁን የማወቅ ግዴታው ሊሆን የግድ ነው። ለምን? መግባባት ስላለብህ በስራ። ከዛ በተረፈ ግን ልክ እኔ አሁን እናንተ ጋር ሳወራ በአማርኛ እንደማወራው ሁሉም ሰው ከራሱ ማህበረሰብ ጋር በቋንቋ የማውራት መብት ሊኖረው ይገባል። ቋንቋን የመማር መብት ሊኖረው ይገባል በቋንቋ። ለምን? ምክንያቱም ቋንቋው ካልተጠቀመበት ካልተማረ ከትውልድ ትውልድ ሊተላለፍ ቢውትዎች ኦኬ። ለምንድን ነው ቆይ ሊገባ የሚፈልግ ሰው አለ? ያልከፈትኩት ነገር አለ። ጌስት ሪኩዌስት አይ ላቭ ዩር ሰንድ ዩ ሪኩዌስት ቱ ጆይን ዩር ፖድካስት ከነጠመ ኤኒ ፖይንት። ማን ነበር ስም እንደገና ሪኩዌስት ላክ። ኦኬ ዘሚካኤል መብራት ስም ነው አይደለ? ልፈልገው ስምን። ዘሚካኤል ፍሬንድስ ነን። እዚህ ላይ ጓደኛ ካልሆንን አያስገባም። ጓደኛ ካልሆነን አያስገባልኝም። የል እስኪ ዘሚካኤል እንደገና ልሞክር መሰለኝ። በዚህኛው ይሄውና ዘሚካኤል ዲፍረንስ ሆም ኦኬ ዋትኤቨር። እስኪ ያው ልክ ያለው ዘሚካኤል እንዴት ነሽ? ደህና ነሽ ወይ? ተባረኪ ተባረኪ ተባረኪ። አሜን አሜን። ደህና ነኝ እግዚአብሔር ይመስገን። ለቤታችን አዲስ ነህ? ዌልካም። ለቤታችሁ አዲስ አይደለሁም፣ ለትግል አዲስ አይደለንም። አንቺም ለትግል አዲስ አይደለም። በትግል ላይ በተለይ በተለይ የትግራይ ሕዝብ ድምፅ ለመሆን የብሔር ብሔረሰቦች ድምፅ ለመሆን አንቺም እኛም ዲያስፖራ በሙሉ ለይተ ቀን ሲለፋ በትግል ላይ ተገናኝተን ነበር እና አዲስ አይደለሁም። እንኳን ደህና መጣ። ለማንኛውም አንቺም ተከታዮችሽም እንኳን ደህና ቆያችሁ። እሺ፣ ስለዚህ እስኪ አንቺ በተለይ አንቺ ሁሌ የምታስተላልፊው መልእክት መልእክት አካዳሚ ነው። እኔ ለይምሰል አይደለም፣ ምናልባት የሚማሩ የሚያዳምጥ ጆሮ ያለው የኢትዮጵያ ህዝብ ማዳመጥ አለበት። በማዳመጥ እና በመስማት ልታስቀረውና ልታስተካክለውና ልታተርፈው የምትችል ነገር አለ። ካለመስማት ካለማገናዘብ ከመሀይምነት የመጣ ነገር ይኸው ኢትዮጵያ ድምጥ ማጥዋን ጠፋች። የሚሰማ ስለሌለ ነው። አይን ያለው ብቻ አይደለም። አይን ያያል፣ ልብ ግን አይሰራም፣ ራስ ግን አይሰራም፣ ጆሮም አይሰማም። ይሄ ሁሉ አሁን ያለችው ኢትዮጵያ ያሆነች ችግሩ ምንድን ነው? የሚያዳምጥ የለም፣ የሚሰማ የለም። ስለዚህ ምን ለማለት ፈልጌ ነው? የሚሰሙሽ የሚከታተሉሽ ልብ ብለው የምትናገሪውን ቃል ልብ ብለው ቢያዳምጡት ይሻላል። መልእክት አለው። አንድ ሰው ማትረፍ ማለት ትልቅ ነገር ነው። አንድ ሰው ማትረፍ በጣም ትልቅ ነገር ነው።
ያ አንድ ሰው የተረፈውም ደግሞ ሌላ ሰው ያተርፋልና ነው። አንድ ቤተሰብ አንድ ቤት ካዳንሽ ያ ቤት ደግሞ ሌላ ጎረቤት ያድናል ማለት ነው። አገር የምትተርፈው በዛ ነው። ሃይማኖት ሳይኖራቸው ውስጣቸው ለእግዚአብሔር ሳይገዛ በውስጣቸው እምነት የሚባል ሳይኖራቸው እሁድ እሁድ ሌተ ቀን ቤተክርስቲያን ውስጥ ተገኝተው ሲሰብኩ ሲዘምሩ መስቀል ሲያሳልሙ የነበሩ አሁን ምን ሆኑ? የወጣላቸው ሰይጣኖች ሆነው ታዩ። የእግዚአብሔር ደምና ስጋ ተቀበሉ ቆረቡ። የመጨረሻው ህይወት ማለት የእግዚአብሔር ማተም ያለበት ቁርባን ነው ሲሉ የነበሩ አሁን ምን ሆኑ? የትግራይ ህዝብ ከመሬት መጥፋት አለበት አሉ። አሁን የኢትዮጵያ ህዝብ በአሁኑ ንግግራቸው ኢትዮጵያን ማዳን ይችሉ ነበረ። በአሁኑ ንግግራቸው የኢትዮጵያ ህዝብ ተነስቶ እናንተ ሰዎች ወግድ ቢላቸው እናንተ ሰዎች በእምነትም ይሁን አገር በማትረፍም ይሁን ለህዝብ የሚጠቅም አጀንዳም የላችሁም ብሎ ቢታገላቸው አገር ትድን ነበረ፣ ህዝብ ይተርፍ ነበረ። ነገር ግን ሁሉም አንድ ሆኑ። አንድ ሰው ታጣ በመሐከላቸው ላይ ሁሉም አንድ ሆኑ። ጥላቻ፣ የሰከረ ጥላቻ እንዶ ህዝብ ይጅንጸት ይባላል። በእሳት ህዝብ የምታቃጥልበት ጊዜ ይደረስ በኢትዮጵያ። ይሄማ ሰይጣን እኮ ነው፣ የሰይጣን ስራ እኮ ነው ይሄ። ሰይጣን ጠብ ይጠላል፣ ሰይጣን ጠብ ይወዳል፣ ደም ይወዳል፣ ሞት ይወዳል፣ ጥላቻ ይወዳል፣ ግድያ ይወዳል። የሰከረ ነው በደም ሰይጣን። የእግዚአብሔር ሰው ግን በመንፈሱ የእግዚአብሔር ሰው ያለበት የመንፈስ ቅዱስ እግዚአብሔር በስጋው በውስጡ ያለበት ግን ጥላቻን፣ ደምን፣ ግድያን ከነዚህ ነገሮችን ይርቃል። ስለዚህ የኢትዮጵያ ህዝብ እንዶ እኔ በጣም የምናገረው ሁሌ አሁን የኢትዮጵያ ህዝብ ጧት ጧት ቤተ ክርስቲያን ይሄዳል። ምንድን ነው የሚጸልየው? ለማን ነው የሚጸልየው? ለማን ነው የሚለምነው? እግዚኦ መሐረነ ይላል። ምንድን ነው የሚምረው? ሰው እየገደለ በጥላቻ የሰከረ ህዝብን ግደሉ ብሎ በአደባባይ የሚሰክር ጳጳስ እያለ እንደ ዳንኤል ክብረት የመሰሉ ሰይጣኖች እያሉ ወእግዚአብሔር በምን ይስማቸው? የሚሰማቸው አንድ ነው፣ እሱም ሰይጣን ነው። ምክንያቱም ሰይጣኖች ናቸው፣ የሰይጣን ተከታዮች ናቸው። ስለዚህ ምን ለማለት ነው? የምትናገሪው ንግግሮች አሉ። እነዚህ የምትናገሪያቸው ንግግሮች እኔ እንደ ማንኛውም ሰው ነው የማውቅሽ። ፐርሰናሊ ማነሽ ቢሉን እኔ አላውቅም። በልበ ንጹህነት ግን በማስተዋል ግን የምትናገሪያቸው ንግግሮች ግን የሚሰማ ሰው ካለ ሊማር ይችላል፣ ሊያተርፍም ይችላል ብዬሻለሁ። አንድ ሰው ማትረፍ ማለት የእሱ ጓደኛ ተረፈ ማለት ነው። አንድ ቤተሰብ አዳነ ማለት ጎረቤት አዳነ ማለት ነው፣ ቀበሌ አዳነ ማለት ነው። እንደዛ እያለ ነው የሚሄደው። ስለዚህ እዚህ ያላችሁ የምትከታተሉ ወንድሞች እና እህቶች በሙሉ ችሎታችን የምትናገረው ሰምታችሁ አገር እናትርፍ፣ ህዝብ እናትርፍ፣ ህዝብ እናትርፍ። ጥላቻ በጥላቻ ሰክረ ህዝብ ይሙት፣ ህዝብ ይለቅ፣ ህዝብ ይወገድ፣ ህዝብ ይገደል ማለት ይሄ የሰይጣን ስራ ነው። ጠላትህንም አይሙት። አሜን። ለምን ይሞታል? ማን እኔ ኮስ እንደምለው ፍርድ ያለ ፍርድ እያለ ቀጪ እያለ እኛ ለምንድን ነው ቅጣትን ፍርድን እኛ የምንፈጽመው? እኛ ተበዳይ ከሆነ በደላችንን የሚሰማ ጋር ነው መሄድ ያለብን እንጂ እኛ
ፍርድ ፈራጅ መሆን የለብንም ባይነ አሁንም ብዙ ወንጀል ለሰሩት ነው ማለት ነው። እንደ ሀገርም እንደ ህዝብም በደል ለበደሉት እኔ መጨረሻ እንትኔ ምንድን ነው የሚመለከተው አካል በቃ በህጉ በህጉን ተመስርቶ የሚፈርደውን ፍርድ እንዲፈርድ ነው እንጂ ሌላ አይደለም። ሞትም እንዲፈርድ እንኳን እኔ ሞት እንኳን እንዲፈረድባቸው አልፈልግም የገደሉትን። ምክንያቱም የበደለን ገለ አንተ ውስጥ አይሽር የትግራይ ህዝብ አይድንም የገደሉት የሚገደሉ ገባ የምትገላቸው ምህረትን በማድረግ ነው። እና ፍርድ ግን ቅጣት ከሞት ያነሰ ሆኖ ግን ቅጣት ማክሲመም ፓኒሽመንት ይስጣቸው በሞት ግን እንዲቀጣቸው አልፈልግም። እሱን የሚያደርገው አንድ ኃይል ስላለ አሁን ምን መሰለሽ ለምሳሌ የትግራይ መከላከያ ሰራዊትን የሚማርካቸው በሙሉ ሰራዊት በትግራይ የፈጸሙት ወንጀል ተወዳዳሪ በዚህ ዓለም የለም። ሴቶችን ሪፕ ማድረግ፣ የገዳማውያንን በገዳም የሚኖሩ መግደል ማረድ፣ ቤተክርስቲያን ገዳማትን ንብረትን ይሄ ሁሉን ወንጀል ነው። ንጽህናቸውንም የወሰዱት ባይ ዘ ወይ ገዳማቸው ደናግልቱን ሁሉ አዛውንት የአዛውንቶችንም ንጽህና ነው ያደፈረሱት። ትክክል ነሽ። ይሄ ሁሉ ወንጀል አድርገው የትግራይ መከላከያ ሰራዊት ማርኳቸው ምንም አላደረጋቸው። ሰብአዊነት ኤን ሲቪላይዝድ መሆን ቢ አሁን ዛሬ ስትናገር የነበረችው ልጅ ያት መከላከያ ነበረች። ለዛም ብሔራዊ ኳስ ተጫዋች እግር ነበረች። በትግራይ ተማርካ ልደቷ አከበረች። በአዲስ አበባ ያሉ የትግራይ ተወላጆች ግን ተይውና ልደታቸው ለማክበር መስራትም አልቻሉም፣ መውጣትም አልቻሉም፣ መንቀሳቀስም አልቻሉም። ሁሉንም እየታሰሩ እየተገረፉ እየተሰቃዩበት ያሉበት ሰዓት ላይ ነን ያለነው። የትግራይ ሰራዊት መከላከያ ሰራዊት ግን እነዚህ ሰዎች ማርኮ የትግራይ ህዝብ በሁሉም መንገዶች ተዘግቶ ያለ መውጫና መግቢያ የሌለው ያለ የትግራይ ህዝብ ግን እነዚህ ምርኮኞች ምግብ ያበላቸዋል። አየሽ፣ ሰብአዊነት ማለት ሃይማኖት ማለትም ትርጉሙ እሱ ነው። ሃይማኖት ማለት ጠላትን እግዚአብሔር ምንድን ነው ያለው? ክርስቶስ ምንድን ነው ያደረገው? ይሄን ሲመቷቸው ይሄን ስጧቸው። አንድ ልብስ ሁለት ልብስ ካለ አንዱን ላንተ አድርግና አንዱን ለሌላ ስጠው። የትግራይ ህዝብ ያደረገ በሌለው ምንም በሌለው ልጆቹ በረሃብ እየሞቱበት ቅጠል እየበላ እሱ ግን ምን አደረገ? የማረካቸው ምግብ ያበላቸዋል፣ ውሃ ይሰጣቸዋል፣ ልብስ ይሰጣቸዋል። እነዚህ ሰዎች የተማረኩ ሰዎች ከኢትዮጵያ መጥተው የተማረኩ ሰዎች ደግሞ በጸጸት ሊሞቱ ሆኑ። በጸጸት ኢትዮጵያ የምትባለው ኢትዮጵያ ላይ ሆነው አዲስ አበባ ላይ ሆነው የሚናገሩትና የሚሰሩት ግን አያውቁትም፣ በጭራሽ አያውቁትም። ነገ ጠዋት ምን ይላሉ ነው አሁን አናውቅም። ይቅርታ አድርጉልን፣ ምንድን ነው የሚሉት? ይሄ ስርዓት የለም፣ ይሄ ስርዓት የለም። በሙሉ አቅሙ የወረደ ነው። የሰላም ተገዢ መሆኑ የትግራይ መንግስትና የትግራይ ህዝብ የአሜሪካ ውሳኔውን ጆን ባይደን ያስተላልፈው የሁሉ ነገር የመጨረሻ ፋይናላይዝድ የሚያደርግ የተናገረው የትግራይ መንግስት ምንድን ነው ያደረገው? ለሰላም ተገዢ ነን አለ። አራት ኪሎ ያለው ህፃኑ ልጅ ምንድን ነው ያለው? ቻይልድሽ ህፃን ምንድን ነው ያለው? ቀረርቶ ነው ያሰማው። በዚህ ላይ ብዙ ሰራዊት ተማርኮበት ብዙ ንብረት ወርዶበት ኢኮኖሚ ኢትዮጵያ ድምጥ ማጡ ጠፍቶ ሰላም በሌለባት በዲፕሎማሲ በተሸነፈችበት ሰዓት አሁንም ቀረርቶ እያሰማ ነው። ጉራ ከረዮ ይላል። ለሰላም ተገዢ መሆኑ የትግራይ መንግስት የትግራይ ህዝብ ግን አሁንም አሳየ።
በሚሊተሪ የበላይነቱን ይዞ ያለ በዲፕሎማሲ የበላይነቱን ይዞ ያለ እነዚህ ምን ይሆኑ ሁለት ነገሮችን በእጅ ቁጥጥር አስገብቶ እየሰራ ያለ ምንድነው ያለው ለሰላም ተቀበለናል ከጦርነት የሚገኝ ነገር የለም ህዝቦች ለምን ይሞታሉ ሰራዊቶቹስ ለምን ይሞታሉ ምን አደረጉ ለማን ተብሎ ስለዚህ ማትረፍ የሚቻለው ነገር አለ ወይ አዎ የሚያዳምጥ ሰው ካለ ነው የሚያዳምጥ ሰው ግን የለም መቼ ነው የሚያዳምጡት ይሄ ስርዓት ሲወገዝ ብቻ ነው የሚያዳምጡት ነገሮች ወደ መረጋጋት ሲመጡ የዛን ጊዜ ነው ሰው ቆም ብሎ ማሰብ ጀምረው እንጂ አሁን ስታር ላይ ነው ያለው ስታር ላይ ነው እሱ እኮ ነው የሰከሩት ለምን መሰለሽ የኢትዮጵያ ሚዲያዎች ትክክለኛውን ነገር አያሳዩም ኢትዮጵያ ምን ላይ ናት ያለችው አያሳዩም የሚያሳዩት ምንድነው ጁንታ ሞተ ነው ጁንታ እንደዚህ ሆነ ነው እንደዚህ ሆነ ነው አሁን የኢትዮጵያ ህዝብ እውነት መሰለው ልጆቹ ምን የሆኑ እንዳሉ እየሞቱ እየተቀበሩ እንደሆኑ የኢትዮጵያ ህዝብ ያውቃል ይሄ በውጭ ያለው ሚዲያ ነው እየተጣጣረ ያለው እሱም አንዴ ይዘጋል አንዴ ላይቭ ይወጣል አንዴ ይዘጋል አንዴ ያልፋል እንዴ የሆነ ነው ነገር ግን ይሄኛው ነገር መቼ ነው የሚስተካከለው ብለሽ ብትጠይቂ ይሄ ስርዓት ሲወርቅ ብቻ ነው ትክክል ኢማጂን የኤርትራ አራዊት ሰራዊት በኢትዮጵያ ላይ የፈለገውን ያደርጋል የኢትዮጵያ ህዝብ ታዩ የትግራይ ኦኬ ደና በትግራይ ላይ ጥላቻ ስላላቸው ኦኬ የተቀረው የኢትዮጵያ ህዝብ በኢትዮጵያ ላይ መብት የለውም አራዊት የሆነ የኤርትራ ሰራዊት ካድሬዎች ድንነቶች ግን የፈለጉት ያደርጋሉ ብላክ ማርኬት ማን ነው የተቆጣጠረው ኢማጂን ስለዚህ የኢትዮጵያ ህዝብ ሆይ ንቃ ኢትስ ኖት ቱ ሌት አሁንም ማትረፍ ይቻላል አሁንም በዚህ ሰዓት አትሊስት ማትረፍ ይቻላል ንቃ ይሄንን ስርዓት መገልበጥ ትችላለህ በአዲስ አበባ ሆነ ይሄንን ስርዓት መገልበጥ ትችላለህ የተቀናጀ ስራ በመስራት ይሄን ስርዓት መጣል ይቻላል የወደቀ ስርዓት ነው የተጣለ ስርዓት ነው በውስጣቸው ያለ መናበብ ኦሬዲ ገብቷል ስለዚህ ይሄን ስርዓት መጣል ይቻላል እና የኢትዮጵያ ህዝብ ሆይ መነሳት አለበት አገነስ ይሄ ስርዓት እኔ ልንገር አይነሳም የሚነሳው የተወሰነ አካል ነው የሚሆነው ለምን መሰለ ወላ እኔ በግሌ ራሱ ከዛኛው ጉዳይ ተሳለፉ ማቃቸው አንዳንዴ በሆነ አጋጣሚ ስለቆጣቸው በሚገርምህ መልኩ በቃ ይሄ ጭፍን የሆነ ድጋፍ ላይ ነው የዚህን የአብይን መንግስት ኢትዮጵያን የሚያድነው እሱ ብቻ ነው የሚለው ነገር ጭንቅላታቸው የሞላው አስተሳሰብ እና ልትቀይር እያንዳንዱም ሲሆን ነገር ሚዲያ ላይ ቲዲኤፍ እና ተረገ ማለት እንደምንረ ይሄ የኔታ ዘሀበሻ ሁሉም የአደባባይ ሚዲያ ምናምን እነሱ በሚያወሩት ወሬ እሱን እየሰሙ እሱን ስትል ብለው የሚቀበሉት እንጂ የፈለገ ነገር ብታናግራቸው ይሰማል። ስለዚህ ይሄ ይለወጥ እንዴት ነው ህዝብ ላይ በደል ደረሰ የሚለው አስተሳሰብ ላይ አንደኛ ነገር ለስፔስ የትግራይ ማህበረሰብ በአብዛኛው እኔ በአብዛኛው ስል ከአዲስ አበባ በላይ ያለው ማህበረሰብ ከመሀል ሀገር በላይ ያለው ወደ ሰሜን አሁን ተጠቅሳለሁ አብዛኛው ትግራይ ጠል ማህበረሰብ ነው። ወደ ታች ያሉት ብዙም ይህነው አንዳንዴ ተራርቃ ስትኖር የለም ቤተሰብ ራ ስትኖር በጣም ተራርቁ ሰላም አለው። ቅርብ ለቅርብ ያለ ሰሮት የሚገናኘው ነው ጸበኝ። ኢትዮጵያም ውስጥ ከኢትዮጵያ በላይ ያለው ሰሜናዊው ማህበረሰብ ነው። በዚህ ኃይል ምስላችን ያለው
ያንንም ጥላቻ ያዘ ደግሞ ጥላቻ መስካላራገፈ ድረስ ይሄ አሁን ያለው ሁኔታ ጀስቲፋይ ነው የሚያደርግልህ የሚደረገው ነገር ሁሉ ትክክል ነው ብሎ የሚያምንበት ያባለ የተጠየቀ ለህግ ለመብቱ የተዋጋ ሳይሆን የሚመስለው ከጉዳትን ለማስቀጠል የሚዋጋ አድርጎ የሚወስደው ህብረተሰብ ነው። ስለዚህ ይህን ምንድነው ልታሳመን ሊያምን የሚችለው ነገሮች ከሆኑ በኋላ በማየት ብቻ ነው። በቃ እያጉረመረመ ነው የሚቀበለው እንጂ ህወሓት መጥቶ እንኳን ትመልሱ ነገሮችን ቢያረጋጋ ሌላ ምክንያት የሚፈጥረው ለኢትዮጵያ ህዝብ ታጋሽ ስለሆነ ነው ሊግን ይችላል እንጂ ህወሓት መንግስቱ ኢትዮጵያ ካረጋጋት ከማፍረስ አጣመትላ አይችላል። ያ አይነት አስተሳሰብ የተቀረጸው ማህበረሰብ ነው ስለሚመስል፣ ስለዚህ እኔ እምነት የለኝም። ህዝቡ ካለማወቅ ነው ብዬ አለ። ህዝቡ ማወቅ የሚፈልገውን መርጧል። የሚጠላውን ህብረተሰብ ሌብል አድርጓል። ወጥቶ አንድ ወደቶም ስላላለ አይደለም። አንዳንድ እኮ አክሽን ስፒክ ቫሊዩስ የሚባል ነገር አለ። አክሽንህ በምታደርገው ነገር ወይም በማታደርጋቸው ነገሮች ጥላቻ ምን ያህል እንደሆነ እኮ ልታሳይ ትችላለህ። ገባ አይደለ? ህዝብ እያለቀ ስም የሚል ማህበረሰብ እኮ ግድ የለሽ የዛ ህዝብ መልኪት እንደሚፈልግ እኮ ማረጋገጫ። ስለዚህ ተግባሩን ስታይ ጥላቻውን ያሳያል። ተግባሩን ስታይ ስላላወቀ የሚፈልገው ነገር እየሆነለት እንደሆነ ነው መታየ። ይሄንን ደግሞ ስህተት መሆናቸውን የምናሳያቸው ግን እንዳልከው ህግን በማክበር እኛ ያዝናቸው ብለን ባለመበደል እንደነሱ ባለማክበር በምናምን ነው በቃ የምናሳያቸው በተግባር ነው። እኔ የኢትዮጵያ ህዝብ የትግራይ ህዝብ ደግነት እንደሳሁ እኔ የምቆረቆረው ነገ ጠዋት ታሪክ ሲጻፍ በኢትዮጵያ የትግራይ ህዝብ ታሪክ ወርቃማ ሆኖ እንዲጻፍ ብቻ ኤቭሪ ሲንግል ዴይ ቲዲኤፍ እንዲያደረገ ሲባል እኔ የምቆረቆረው ምን ላይ መሰለህ? ነገ ጠዋት የዚህ በጣም ክብር ያለው ማህበረሰብ ታሪክ እንዳይጎድፍ ሆኖ እንዲገኙ ብቻ ነው። እና እኔ ነገ ጠዋት የታሪክ ተወቃሽ የማይሆን ሶሳይቲ እንዲሆን ብቻ ነው የምትፈልገው እንጂ የዛሬውን ይሄ ማህበረሰቡን መስተጋብር ሰቶ ምንም ችግር የለም። ዋናው ግን እውነት ከማጋኑ የምትገኘው እንትን የሚለው ሞር ኮንሰንትሬት እንጂ ከአሁን በኋላ ይሄ ህብረተሰብ ምንም አያስተምረው፣ ምንም ነገር አያስተምረው። ግን እኛ ታሪካችንን ግን አስተካክለን ነው ማለት ነው እንጂ ተስፋ ፍርቶ የሚያስቆረጥበት ስላላወቀ የሚሉን እኔ አልጠቀሙ። የተወሰነ የማያውቅ ህብረተሰብ ሊኖር ይችላል። አንድ አመት ኦልሞስት አንድ አመት ግን ካለማወቅ ነው ብዬ ግን አልቀበልም። የጥላቻ ትክክል ነሽ። አሁን ምን አለ ውጪ አሁን እየተናገርሽው በሙሉ ትክክል ነሽ። ሌላ ምንም ማለት አይቻልም። ጥላቻ ነው። ጥላቻ እስከ አንገት ጫፍ ጥላቻ ሞልቷል። ግን ደግሞ ኢግኖራንትነትም አለ። ያ ጥላቻ የሌለበት ደግሞ በመሀይምነትን በአብዛኛው ህዝብ ተጉዟል። ኢግኖራንትነትም አለ። የሚያምነው ሃይማኖት ራሱ አለማወቁ ኢግኖራንትነት ነው። ምን እንደሚያምነው ያ የሚከተለው ሃይማኖትስ ግደል ይላል ወይ ስረቅ ይላል ወይ አያውቀውም። ይሄ ምንድን ነው? ሁለቱ ነው። አንድ ኢግኖራንትነት አለ፣ ሁለተኛው ደግሞ ጥላቻም አለ። የትግራይ ህዝብ ሲቪላይዝድ ነው። ለጉራ አይደለም፣ ለትምክህት አይደለም፣ ሲቪላይዝ ነው። በአስተሳሰቡ በሶሻል ላይፍ በሙሉ
በሶሻል ላይፍ በሙሉ ብቻዬ የማያምነውን ነገር አያደርግም። እሱ የማይፈልገውን ነገር እሱ የሚጠላው ነገር ለሌሎች አይመኝም። አይመኝም ከነጭራሹ። ስለዚህ የትግራይ ህዝብ ከዚህ ከደሙ ንጹህ ነው። ኢትዮጵያ የምትባለው ግን ወንጀለኛ ናት። በዓለም ያልተደረገው ነገር የኢትዮጵያ ህዝብ አድርጓል። ሃይማኖቶቹም ይሄን አረመኔ የሆነ ሰራዊት መርቀው አራዊት የሆነው የኤርትራ ሰራዊትን አስገብተው የትግራይ ህዝብን ጨፍጭፈዋል። ዓለም አወቀ። ነገር ግን የእኔ አባባል ምንድን ነው? ያ ጥላቻው ለማስተካከል አይደለም። ጥላቻ እስከ አንገታቸው ሙሉ መሆኑን እናውቃለን። ነገር ግን በሰላም መኖር ይቻላል። ተለያይቼ በሰላም መኖር ይቻላል። ሰላማዊ በሆነ መንገድ፣ ህጋዊ በሆነ መንገድም ተለያይተን መኖር እኮ ይቻላል። ለምንድን ነው የምንጨራረሰው? አትፈላለግም አይደለም እንዴ? በቃ አትፈላለግም አይደል? አዎ። ስለዚህ ኢትዮጵያ የምትባለው ከተቆረቆረችው ከተነገነባችው የትግራይ ህዝብ ሀብት አለበት። ስለዚህ ህጋዊ በሆነ መንገድ ዓለም በሚፈቅደው ህጋዊ በሆነ መንገድ ያቺ የምትደርሰውን የትግራይ የሚደርሰውን ነገር በሙሉ ህጋዊ በሆነ መንገድ ተከፋፍለህ መለያየት ይቻላል። ንጹህ ቁረ የሆነ መቀጠል ይቻላል። ይሄ ለማድረግ ራሱ ይሄ ስርዓት መወገድ አለበት። ይሄ ስርዓት አዳምቶ አገዳድሎ ጦርነት ውስጥ አስገብቶ መቆየት በስልጣን መቆየት የሚፈልግ ነው። በሰላም መኖር እንደማይቻል አውቋል። ለምን? የአካዳሚ ሰው አይደለም። ሊደርሺፕ የሚባል የለውም። ብቃት ያለው አማራጭ ምንድነው? ተደብቀህ መኖር ብቻ ነው። ህዝብን እያጨረስክ መኖር ብቻ ነው። ወጣትን እያጨረስክ መኖር ብቻ ነው። ይሄ የማን ፕሪንሲፕል ነው? የኢሳያስ ፕሪንሲፕል ነው። የኢሳያስ ፕሪንሲፕል። ኢሳያስ አገር መለወጥ አይችልም። የልማት ሰው አይደለም። ሽፍታ ነው። አይዲያው ሙሉ በሙሉ እድሜ ልኩ በጦርነት ውስጥ፣ እድሜ ልኩ በጭካኔ፣ እድሜ ልኩ በመግደል ለዚህ እኮ ነው መጀመሪያ እንትን ሲለኝ የነበረው ይሄ ጥሩ መሪ ነው ተብሎ የመጣ ሰው ከእንዲህ አይነት ሰው ጓደኛ ሲሆን የዛኔ ነው በጣም መፋት የምምረው የዛኔ ነው። ምክንያቱም የራሱን በሰላምና በብልጽግና ማስተዳደር ለመቻል አንድ ሰው የኢትዮጵያ ጓደኛው ለዛው ኢትዮጵያን ለመበታተን ብዙ ሲያግዝ የነበረ ሰው ኢትዮጵያን ሊጠቅም ይችላል ብላ ማሰብ ስትጀምር የዛኔ ነው ይሄ ለተሰብ እዚህ አይነት መንገድ ቢወስደው እውነትም አስተሳሰቦች ነው የሚያሰኝ ይመስላል። ምክንያቱም ይሄ ሰውዬ ሰያሰቦ የኢትዮጵያ ጓደኞች ናቸው። ኢትዮጵያ ከእንደምትኖሪ ጋር ጓደኛ ከሆነ የኤርትራ እጣ እንደሚደርሳት ግልጽ ነው። ጃፓን ህዝቡ ራሱ እዛ ላይ ማወቅ ነበር። ይሄ አመራር ብቃት እንደሌለው ለማወቅ ዛሬ ለመድረስ ማስ የስ ጥሩ ብለሻል። ባይ ዘ ወይ እዛች ላይ አንድ ነገር ለማስተካከል የምፈልገው ምንድን ነው? አብይ ጥሩ መሪ ሆኖ አይደለም የነበረው፣ ለመታየት ሞከረ። ውስጡ ላይ ጦርነት አልነበረው። ውስጡ ላይ ጥሩ የሚባል ነገር አክቹዋሊ ስናገር ነበረ። አይ ካን ሴይ ዛት ዘ ኦንሊ ፐርሰን ከመጀመሪያው ስናገር የነበረ ብልም ምናልባት ሌላ እንዳያስመስል እንጂ ከመጀመሪያው አልተቀበልኩትም። አልሆነም አይደለም ነው የምለው፣ ወይ አልነበረምም። አክቲንግ ነበረ፣ አክት ያደርግ ነበረ፣ ለመደበቅ ነበረ የሚፈልገው የነበረ፣ ዎሽ ማይንድ ለማድረግ ነበረ ሲጥረው የነበረ። ግን ራሱ አፈረሰው። ራሱ አካሄዱ ነው እኮ
ንግግሩ እኮ ነው ውስጡ ላይ የነበረ ተፋው ማንነቱን አሳየ። ያ ማለት ማን ነው? ኢሚዲየትሊ ከኢሳያስ ጋር የሚያደርገው የነበረ በትክክል ነው ይፋ ወጣ። እንኳን ሳይታወቅ አልቆየ ብዙ ነገር ይጨርስ ነበር። ብዙ ነገር ይጨርስ ነበር። ስለዚህ መጀመሪያም በተለያዩ ክልሎች ሲሄድ የሚያደርገው የነበረ ዋሽንግ ማይንድ ነበር ሲጠቀመው የነበረ ማይንድ ዋሽ ነበር ሲያደርገው የነበረ እንጂ ውስጡ ጥሩ ሆኖ አይደለም የነበረው። አልነበረም። እክና ሳይኖርህ አይመጣም። ሳይኖርህ አይመጣም። በፍጹም አይመጣም። የሌለህ አይመጣም። አንድ የእውቀት ሰው አለመሆኑን የሚናገረው ንግግር እ ሳይንቲፊክ የሆነ ንግግር አይናገርም። ማይንድ ዋሽ ነው የሚያደርገው። ተረትና ምሳሌ ተረት ነው። ሁለተኛ ደግሞ ሰዎችን የሚናገሩትን ሰዎችን ከዚህ በፊት የተናገሩትን ነው አሻሽሎ የሚያመጣው። ፌስቡክ ተተክሎ ይውላል፣ ከፌስቡክ ይለቃቅማል፣ አንቺ የተናገርሽው ጨምሮ ያመጣዋል። አረ አንዳንዱም እንዳንዱም በወረዳ ነበር። የራሱ የሆነ ክሪኤቲቪቲ የለው። የአካዳሚ ሰው አይደለም፣ የእውቀት ሰው አይደለም። ይሄ አይ ጋራንቲ ዩ። ስለዚህ the only choice አሁን ያለን ሁለት ነገሮች ብቻ ነው። ማጠቃለያ አንደኛው የትግራይ ህዝብ አሁን ያለበት ደረጃ በጣም በጣም አደገኛ የሆነ ሁኔታ ላይ ስላለ የትግራይ ህዝብ ድምጽ እንሆን፣ በሚቻለን በሙሉ መንገድ በሙሉ የዚህ ህዝብ ድምጽ እንሆን፣ በሚቻለን ሚዲያ በሙሉ ነገሩ በጣም ታየርለስሊ ለተቀን ለዚህ ህዝብ ድምጽ እንሆን። ህዝብ ሲኖር አገር አለ። ህዝብ ሲኖር የምትፈልገው ነገር በሙሉ ይሳካልሃል። ህዝብ ሲኖር ነው። ሁለተኛው ደግሞ TDF የሀገር የትግራይ መከላከያ ሰራዊት የናሽናል አርሚ ትግራይ TDF ትግሉ እንዲሳካ አሁንም የትግራይ ህዝብ መኖር አለበት። የጀርባ አጥንት ነው የትግራይ ህዝብ። ስለዚህ ህዝባችን ድምጽ እንሆነው። ሁሉም መንገዶችን ዘግተው በረሃብ ሊጨርሱት ነው ታጥቀው የተናሱት እነዚህ ሰይጣኖች። ስለዚህ ባለን አቅም በሙሉ በምንችለው አቅም በሙሉ እናንተም አክቲቪስቶች በሙሉ የትግራይ ህዝብ ድምጽ ሆናችሁ ይሄን ህዝብ ድምጽ እንሆነው። የትግራይ መከላከያ ሰራዊትን የሚያሸንፍ የትግራይ ህዝብ ሲኖር ነው። የትግራይ ህዝብ የጀርባ አጥንት መሆኑን ሲቀጥልበት ነው። ስለዚህ ዲያስፖራ ደግሞ የሁለቱ ደጀኖች መሆን አለብን። በዚህ ሶሻል ሚዲያ ላይ የሚፈጠረው አለመግባባቶች ወደ ጎን እንተው። እሱ ሰዓቱ አይደለም፣ ይቆይ። መሆን ያለብን አሁን እኛ ምንድነው? አንድና አንድ የትግራይ ህዝብ ድምጽ ብቻ እንሆን። ዓለም ይስማ፣ በሙሉ ፕሬሸር እንስጥ። የትግራይ መከላከያ ሰራዊት TDF የሚያሸንፈው ደግሞ የትግራይ ህዝብ ሲኖር ነው። የሚታገለውም ለትግራይ ህዝብ ነው። ለውድብ አይደለም፣ ለምንም አይደለም፣ ለምንም አይደለም። መጀመሪያ የትግራይ ህዝብ መኖር አለበት። ትግራይ ዋይ የሚባል መጀመሪያ መኖር አለበት። ያቺ ትግራይ የምትባለው በሷ ውስጥ የሚኖር ህዝብ መኖር አለበት። ይሄ ህዝብ ደግሞ የተዘጉት በሮች በሙሉ እስኪዘጉ የትግራይ ህዝብ ሰብአዊ ረድኤት እስኪገባበት ድረስ ሁላችንም አንድ ሆነን ልዩነታችን ወደ ጎን በመተው መታገል ቮይስ መሆን አለብን። ትግላችን ደግሞ ሳክሰስፉሊ እንደምናሸንፍ በቅርብ ጊዜ ነው። ነገር ግን ህዝብ እየተጎዳ ነውና ህዝባችን ድምጽ እንሆነው እልሻለሁ። የኔ እህት አንቺን ቀጥይበት። ተባረክ። አሜን አሜን። በጣም ማመሰግ ነው። እንኳን ቤተኛ ሁንከን ትብክ አይቼ አላቅምና ተባረክ። ቴንክ ዩ። ሰላም ሆነልን። ኦኬ ኦኬ ባይ።
ያውቃል። ይሄን ይመስላል። በቃ ሌላ ቀን ደግሞ በተመሳሳይ ፕሮግራም እንገናኛለን። አዳዲስ ነገር ካለ ነገም ቢሆን እንገናኛለን። በቃ አትጥፉ፣ ባላችሁበት ሰላም ሁኑልኝ። ብዙ መጨናነቅ፣ ብዙ ማሰብ እንዳልኳችሁ ነው። የሚሆነው ይሆናል፣ የማይሆነው ደግሞ አይሆንም እና ይህንን ትግል ለሚታገሉ ጀግኖቻችን እግዚአብሔር ጉልበቱን፣ ሁሉን ነገር ብቃቱን ይስጣቸው። ለብላቴናው ዳዊት ብልህነትን ሰጥቶት ብቃትን ሰጥቶት በጠጠር ጎልያድን ያህል የጣለው በእግዚአብሔር ኃይል ስለሆነ ቲዲኤፍም ለትክክለኛ ነገር ለእናት ለአባቶቹ ህዝቡን ለመታደግ ቤተሰቦቹን፣ አዛውንቶቹን፣ ህፃናቱን ለመታደግ ህይወቱን እየገበረ ያለው የትግራይ ወጣት እግዚአብሔር ይርዳቸው። ከእውነት ጋር የቆሙትን በጠቅላላ እግዚአብሔር ይርዳቸው። እነሱም ትግል ታግለው ፍሬያቸውን ደግሞ በህይወት ቆመው እንዲያው እንዲረዳቸው ነው የምፈልገው፣ እኔ የምጸልየውም። በተጨማሪ ደግሞ በተቃራኒ ጎራ ሆኖ ለሚዋጋው ደግሞ እግዚአብሔር ልቦና እንዲሰጠው፣ ጦር ከመምዘዙ በፊት ጥይቱን ምላጭ ከመሳቡ በፊት ከማጎን ነኝ ያለሁት ይሄ ነገር በእግዚአብሔር ክርስትና በሃይማኖትም ሆነ በእምነቴ ያስጠይቀኛል ወይ ወይም ደግሞ እንደ ሰው ደግሞ ህሊና እንዳለው ሰው ለትክክለኛ ነገር ነው እየታገልኩ ያለሁት? ለአንድ ሰው ወንበር ብዬ እየታገልኩ ካለሁኝ ደግሞ ለሀገር የሚጠቅም ሰው ነው ወይ? ይሄ ሰው ነገ ይችን ሀገር ወደ ተሻለ ጎዳና ይወስዳታል ወይ ብሎ መመርመር አለበት እና መርምሮ ህሊናውን ተከትሎ ወደ ትክክለኛ ውሳኔ እንዲደርስ ሁለቱም ጎራዎች ናቸው ማሰብ ያለባቸው። አንዱ የሞት ሽረት ለመኖር ነው፣ አንዱ ግን ለማጥፋት ነው ጦርነቱ። ስለዚህ ሁሉም እግዚአብሔር ልቡና እንዲሰጣቸው በሚሰሩት ነገር ሁሉ ላይ እግዚአብሔርን በማሰብ ማቆም ያለባቸውም እጅ መስጠትም ካለ እሱን ሁሉ እያሰቡ እግዚአብሔርን እያሰቡ እንዲህ የሚያደርጉትን ውሳኔ እንዲወስኑ ነው የምጠይቀው ለሁሉም ጎራ። ምክንያቱም ለአንድ ሰው ወንበር ተብሎ የሁሉም ህጻናት መሞት የለበትም፣ የሁሉም ህብረተሰብ መራብ የለበትም። እያያችሁት ነው። እንበለጽጋለን ላይ እንወጣለን ያሉ ሰዎች እስከ ዛሬ በዚህ በጦርነት የት ነው ያለ ነው? በሰላም ሁለት ሰዎች ህገ መንግስትና ስልጣን እንዳልተረካከቡ እንዲህ ተረካክቦ እንዳልገቡ ዛሬ በሶስት አመት ውስጥ ይች ሀገር የት ቁልቁለት ላይ እንዳለች ልቦና ያለው ሰው ብቻ ማየት አይቶ መፍረድ ይችላል። እና ጥሩ ይሄ ሰውዬ ጥሩ ስለተናገረ ለሚመስለው ሰው ጥሩ ተናጋሪ ለሚመስለው ሰው ጥሩ ተናገረ ብሎ የህዝቡን ህይወት የሀገርን ህልውና መስዋዕት ማድረግ የለበትም ብዬ እመክራለሁ። ማን ነው መግባት የሚፈልግ ሰው አለ? ዘመን እሺ፣ አንድ ሰው ላስገባና በቃ እንጨርሳለን። አድኝ ይላል። ሰላም አዜብዬ፣ እንዴት ነሽ? እንኳን ደህና መጣሽ ወደ አዲሱ ገጽ። የልጄን ትራፊ እየጠጣ
ያው ልከላለው ዘመን አድንግ ይያለ ነው አልችልማ በስልኬ ነው ያለሁት ከደወልኩለ አድንግ ይያለ ነው አይ ዶንት ኖ ዋይ ኢንተርኔቱ እንዳይሆን ከደወልክ ይቋረጣል ባይፓድ ለሚገባውት እንደ ልጅ ሊያዋርደኝ ነው እንደ ይሄ ነገር ኮኔክሽን ፌልድ ይላል ለሚ ሲ የኔ ከሆነ የኔ እስኪ ኦኬ ዊል ቢ ኤብል ቱ ዋች ዲስ ላይቭ ቪዲዮ ኦን ዲስ ዴይ ኦኬ ዳትስ ፋይን ያው አድ እያለ ነው ካልሆነ ደውልልሃለሁ ይሄንን ተዘጋው በኋላ ተዋሪድና ተዋሪድና አጥሚት እንደ አጥሚት ወፈረ መሰለኝ በቃ እደውልልሃለሁ። ከዛ በሚቀጥለው ወንድ ከሆንክ ዘመን አንዳንዴ ወይ ዘመን ወንድም ወይ ሴት ሊሆን ይችላል። ኤኒዌይ እደውልልሃለሁ። ኮኒ እንደዋወል እንሳቅ ትንሽ። እሺ ወዳችኋለሁ። ጎፈንድሜ እንዳትረሱ። እሺ እደውላለሁኝ። አሁን እደውላለሁ እና ጎፈንድሜ ሰፖርት አድርጉ። ዞሮ ዞሮ ለቲዲኤፍ የሚሄድ ብር ነው። ኮኔክሽን ፌልድ እየሰራ አይደለም። አይ ዶንት ኖ የኔም ሊሆን ይችላል ፎር ዳት ማተር። እና በቃ ኮኒ እደውልልሻለሁ በኋላ ከዘመን በኋላ ከዘመን በኋላ ዘመን ጽጌ ዘመን ጽጌ እሺ ኦኬ ያ በግና ባይ